በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ ባለውን እግዚአብሔር ስም እንደምን አደራችሁ እንደምን አላችሁ እንደምን እስከዚህ ሰዓት ድረስ ቆያችሁ አሚን የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ የከበረ ይሁን ዛሬ እንግዲህ ወረሃ ጥቅምትን ከጀመርን ሁለተኛ ቀን ላይ እንገኛለን እንደተለመደው በዚህ ችለት ታስበው የሚውሉ ቅዱሳንን ገድላቸውን ተአምራታቸውን ምንነጋገር ነው የሚሆነው ጥቅምት ሁለት እንግዲህ ታላቁ የቤተ ክርስቲያናችን ሊቅ አባህር ያቆስ በአለ ልደታቸውና በአለ ረፍታቸው ነው በአለደደታቸውም ዛሬ ነው ረፍታቸውም እንዲሁ በዛሬ ሁለት ታስበው ይውላሉ እሳቸውን የምንነጋገር ነው የሚሆነው ስለ ታሪካቸው መቤታችን የተገለጠችበትን መንገድ እንዲሁም እሳቸው ሁን የአባሪያቆስ ቅዳሴ ስንል አባሪያቆስ ማን ናቸው አባህሪ አባሪያቆስ እንዲህ ብለዋል ብለን ስንል አባሪያቆስ መጀመሪያ ማን ናቸው እና እንዴት ነው ከእግዚአብሔር ጋር ያላቸው ግንኙነት መቤታችንስ እንዴት ነው የተገለጠችላቸው እነዚህ ነገሮች ስናቅ ነው ለተናገሩት ነገር ዋጋ የምንሰጠው ና ላስተማሩት ትምህርት ዋጋ የምንሰጠው ማን ናቸው ብለን ስንል ነው ስለዚህ ቢሆን በሁሉም አሁን ቅዱስ ፍሬም አባርያቆስ ቅዱስ ያሬድ አባ ጊዮርጊ ስጫ ብለን ስንል ከዚህ ከአምላካቸው ጋር ያላቸው ቁርኝት እንዴት ነው እግዚአብሔር ለነሱ ያንን ጸጋ የገለጠላቸው የሚለው ማየቱ እጅግ ጠቃሚ ነው ምክንያቱ እግዚአብሔር ተገልጾ አሁን አባ ጊዮርጊስ ነገ ለምሳሌ ነገ በዓላቸው ስለሆነ ነገ በዛው እናየዋለን በአለ ጽንሰታቸው ነው ጥቅምት ሶስት መቤታችን ተገልጻ ጽዋ ልቦና ጠጣቻቸው ሰማያዊ ጽዋ ልቦና አሁን አንድ ሰው ሰማያዊ ጽዋ ልቦና ሲጠጣ ምንድን ከዛ በኋላ ሊያመጣ የሚችለው ፍሬ የሚለው እኮ ቀላም ነው ስለዚህ አባ ጊዮርጊስ እንዲህ አለ ተብሎ ሲባል ከየት እንደተገኘ ማንን ያን እውቀት እንደገለጠለት ከታወቀ አባህር ያቆስ ያለውን የተናገረውን ነገር በትክክል ሰማያዊ መልእክት ወይም ሰማያዊ እውቀት መሆኑን ለመገንዘብ ይረዳል ና ብዙ ጊዜ እኔ ከድሮ ጀምሮ ማምንበት አንድ ነገር አባሪ ያቆስ ቅዱስ ፍሬም አባ ጊዮርጊ ዘጋ ስጫ ቅዱስ ያሬድ ስንል እግዚአብሔር እንዴት ነው ለእነሱ ይተገለጠላቸው እንዴት ነው ያንን እውቀት ያገኙት መቤታችን እንዴት ነው የተገለጠችላቸው ያንን እውቀት ከየት ያገኙት የሚለውን የእነሱን ህይወታቸውን ከመረመርና በደንብ ከተረዳን በኋላ እግዚአብሔር ከሆነው ለሰሩት ስራ ዋጋ እንሰጣለን ማለት ነው ስለዚህ ቅዱስ ያሬድ ይሄን አለ አባ ጊዮርጊስ ይሄን አለ አባሪ ያቆስ ይሄን አለ ሲባል እውቀታቸው ከሰማይ የተሰጣቸው መሆኑን በቀላሉ ስለምንረዳ ትምህርታቸውንም ወደ ውስጣችን አስገብተን ለመተግበር ነው መጣር ያለብን ማለት ህይወታቸው ህይወታቸውን ማየቱ በጣም ጠቃሚ ነው ትምህርታቸውን ከማየታችን በፊት ህይወታቸውን ማየቱ ይጠቅማል የሚል አቋም አለ በኔ እና ስለዚህ ህይወታቸውን ስናይ ከዛ በኋላ ትምህርታቸውን ቀጥሎ ትምህርታቸው ይመጣል ሰው ዘሎ ትምህርታቸውን አይዳል ህኩም ነው ብሎ ሊያልፈው ይችላል ህይወታቸውን ማየቱ ግን ከእንደዚህ አይነቱ አስተሳሰብም ያድናል የተሳሳተ አስተሳሰብ ስለሆነ ማለት ነው ስለዚህ ህይወታቸውን ማየቱ እጅግ ጠቃሚ ነው ና ባህር ያቆስን ዛሬ የተጠሩበትን መንገድ ና ታሪካቸውን በጭሩ ያው በዚህ ለዩትዩቡ በሚሆን መልኩ እናየዋለን በአለረፍታቸውም ልደታቸው ነው በረከታቸው ይደርብን ሌላው የአንጾኪያው ታላቁ አባት አባ ሳዊሮስም እንዲሁ እጅግ በዛ በአንጾኪያ ሃይማኖትን ያቀኑ እኚ ታላቅ አባት እውነት እንደሚገባቸው መጠን አልታወቁም እንደ ጽድቃቸው በጣም አሁን ታሪካቸውን ስነግራችሁ ጽድቃቸው እጅግ ታላቅ ነው አንጾኪያን ሮምን በሃይማኖት የሃይማኖት ብርሃን ያበሩላት እኚህ ታላቅ አባት አዊነሳዊሮስ ናቸው እሳቸውም ዛሬ መታሰቢያ በአላቸው ነው እና የሳቸውንም ታሪክ እንዲሁ ነጋገር ነው የሚሆነው ሰማቷ ቅድስት ቴክላ እንዲሁ እሷም አመታዊ መታሰቢያ በአሏ ነው ወደ ኢትዮጵያውያኑ ቅዱሳን ስንመጣ ስንክሳሩ የማይጠቅሳቸው ግን በአመታዊ በአላቸው የሚታሰቡ ኢትዮጵያውያን ቅዱሳን አሉን ከእነሱ ውስጥ አንዱ አቡነ ሮማኖስ ይሰኛሉ ግን ስለሳቸው ያው አቡነ ሮማኖስ ብለው ሊቀ ብርሃናት ሳረጋ የጻፉትን ብቻ ነው ማየት የምንችለው እና እሳቸው በዛ መጽሐፋቸው ላይ ጠቅሰውታል አቡነ ሮማኖስ በሰሜኑ የሀገራችን ክፍል በትግራይ ገረ አልታ በተባለው ቦታ ላይ ገዳማቸው ይገኛል ከፍልፍል ዋሻ ቤተ መቅደስ ነው በእርግጥ ኔም ይህንን አላየ ነውም ግን በቦታው ላይ ከአመት እስከ አመት ድረስ አንዷ በወቅቱ የነበረችው ጠዋፍ መገልገያ የቤተ መቅደሱ መገልገያ ከአመት እስከ አመት ድረስ አትጠፋም ነበረ ራሷ በርታ የምትገኝ ያው በታምራት አንዲ ማብራት ከቤተ መቅደስ ውስጥ አትጠፋም ነበረ እኛ ያቺ ከአመት እስከ አመት በርታ የምትገኛለች እና በዚህ በጣም ይታወቃል በአካባቢ ብለው ሊቀ ብርሃናት መልቆደስ አረጋ ጽፈዋል ታላቁ እኚህ እንግዲህ ከተሰጣቸው ትልቁ ቃል ኪዳናቸው ጸበላቸውን በእርሻው በማሳው ላይ የረጨ ይሄ በረዶ ጉጉባ ቸነፈር ማሳውን እንዳያጠፋበት በቃ በተለየ ሁኔታ ለዚህ የተሰጣቸው ቃል ኪዳን እሳቸው ናቸው ሌሎችም ይኖራሉ እና እሳቸው ግን ጸበላቸውን እምነታቸውን ወስዶ በማሳው በእርሻው ላይ የረጨ ሰው ማሳውን በአጠቃላይ ይሄ ተባይ ቸነፈር አይገባም አያጠፋበትም ማሳ እንግዲህ እርሻ ማሳ ላይ የተሰጣቸው ለገበሬው ቃል ኪዳን የተሰጣቸው ታላቅ አባት ናቸው ትልቁ ቃል ኪዳናቸው ናቸው ይሄ ነው የተወለዱት በጌታችን በተወለደበት እለት ታሳስ ሀያ ዘጠኝ ቀን ነው መንኩሰው ወደ ገዳም ገብተው በታላቅ ተጋርሎ ኖረው ለጽድቅ የበቁ ታላቅ ኢትዮጵያዊ ጻድቅ ናቸው አንዳንዶቹ ከውጭም የመጡት ይሏቸዋል ነገር ግን ማስረጃ ስለሌለው ኢትዮጵያዊ ጻዲቅ ናቸው በሚለው ነው ሊቀ ብርሃናት መርቆሪዎስ አረጋ የሚጠቅሷቸው ስለዚህ ቺ በቤተ መቅደሳቸው ውስጥ ባለችው ከአመት እስከ አመት የማትጠፋ ጠዋፍ መብራት አለች ይላል እንግዲህ ጠዋፍ ሆን ይችላል መብራት እንግዲህ ድሮ መብራት የሚባለው ይሄ በዘይት የሚሰራው ሊሆን ይችላል ስለዚህ አሁን ላይኖር ይችላል ያ ነገር ማለት ነው ግን ከአመት እስከ አመት ድረስ የማይጠፋ መብራት እንዳለ እና ይህም እንደሚያስደንቅና ና በቦታውም ላይ እንደሚታይ ነው የተጻፈው ስለዚህ ዛቸው በዚህ በገረ አልታ ላይ ልዩ ስሙ አል አል ከተባለው ቦታ ላይ አቡነ ሮማኖስ የሚባል ገዳም አለ ራሳቸው ከአለት ላይ ፈልፍለው ያነጹት ነው ገዳማቸውን ጻድቁ ዛሬ በአለ ረፍታቸው ነው እንግዲህ እንደ አይነቶቹን የማናቃቸውን ቅዱሳን ወደፊት በሰፊው እንድናቃቸው እግዚአብሔር ና ወደፊት በሰፊው የምንመለስበት ነው የሚሆነው ለአሁኑ ያለው መረጃ ግን ዛሬ በአለ ረፍታቸው እንደሆነ ያገኘውት ማስታወሻ ይጠቁማል ከዚህ ሌሊ ቀብራናት መርቆዶስ አረጋ መጽሐፍ ላይ በርግጥ ቀናቸው ሌላ ነው የሚለው ግን በታመነው ምንጭ ከአንድ ሁለት ሶስት ያገኘኋቸው መረጃዎች አሉ እንደ የለት የኢትዮጵያን የለት እንትን የሚጠቅሱ ጽሁፎች ና እዛ ላይ አቡነ ሮማኖስ ዛሬ ረፍታቸው እንደሆነ ነው የሚጠቅሰው ስለዚህ እንግዲህ ወደፊት ታሪካቸውን በሰፊ ለማግኘት እግዚአብሔር ርዳን ሀገራችንን ሰላም ያርግልን ህዝባችንን ይጠብቅልን እና እግዲ ለወደፊቱ በሰፊ የምናያቸው ይሆናል ለዛሬው በረከታቸው ይደርብን ሌላው ው ጻድቅ በዚህ ችለት በአመታዊ በዓላቸው ታስበው የሚውሉት የአቡነ ተክለ ሃይማኖት ልጅ የሆኑት አቡነ ማቴያስ ናቸው ማቴያስ የተባሉት ከአባታችን ከአቡነ ሰማዕት የሆኑት ታዲዮስ ካብ ውነ ጋር ደብረ ጽላልሽ በጋራ የንጉሳ ምደ ጽዮን ሚስት በጭፍሮቹ አልካ ወደ ገደል በመጣል በገደል ታላቅ ገደል ላይ ጥላ በሰማዕትነት እንዲያርፉ ያደረገቻቸው ስለ ህግ እግዚአብሔር መጠበቅ ና ስለ ቃል እግዚአብሔር ብለው ራሳቸው ለራሳቸውን እንደ አዘጋጅተው በዚህ ምክንያት ሰማዕትነትን የተቀበሉ ታላቅ ጻድቅ አሉ አባ ማቲያስ የሚባሉት ይሄኛው ከአቡነ ታዲዮስ ዘጽላልሽ ጋር ሰማእት የሆኑ ማቲያስ የሚባሉ ሰማእቱ አባት አሉ እሳቸው ሌላ ናቸው ይሄኛው የዛሬው ግን የአቡነ ተክለ ሃይማኖት ልጅ ናቸው ማቲያስ ይሄ ፈጠ ጋር የተባሉ እንግዲህ አሁን በአሁኑ ሰዓት ኢትዮጵያ የትኛው ክፍል እንደሆነ አላቅም ግን መጽሐፍ ብዙ ጊዜ ገር ሃይማኖትን በተደጋጋሚ የ ፈጠ ጋሩ ማቲያስ እያለ በተደጋጋሚ ጠራችኋለሁ ባለፈው ሰምታችሁ ከሆነ እንግዲህ ሙሉ የአቡነ ተክላ ሃይማኖትን ገር ናሴ ላይ ሰምታችሁታል አል ምናልባት ያልሰማችሁ ካላችሁ ከዚህ በኋላ የተክላ ሃይማኖት በአል በሆነ ሰዓት የዛን እለት ወደኋላ ሄዳችሁ ትሰሙታላችሁ ለሰባት ሰአታት ያህል ሪከርድ አርቄ ያዘጋጅቼ አስቀምጨላችኋለሁ ሰባት ሰዓት ያልፈጅቼ ማለት ነው እና ሰባት ሰአት ቆሞ ማንበብ ከባድ ነው በእርግጥ ግን በወቅቱ አይታወቅም በቃ ገርል ውስጥ ስትገቡ ይዟችሁ ሌላ አለም ውስጥ ነው የሚገባው እና ሰአቱንም አታቁትም ና ብዙ ጊዜ እንዲ አይነት ገርላት ሲነበቡ ሰአቱም አላቀውም ያሁን ለጸሎት ነው የምጠቀምባቸው የአባኪሮስ ኪሮስ የአቡነ ሀብተ ማርያም የአቡነ ተክለ ሃይማኖት የመጥምቁ ዮሀንስ ሌሎችም አሉ ግን እነዚህ ዋና እነዚህ አሁን ያልኳችሁን ገድላት አንድ የማንበብ ከጀመራችሁ አታቆማቸውም በቃ ይዘው ሌላ አለም ውስጥ ነው ይዟችሁ የሚገቡት ካላችሁበት አለም ትወጣላችሁ እዚህ ሰማያዊ አለም ውስጥ ነው የምትገቡት ስትጀምሩት ገድላቸውን ና እጅግ ድንቅ ነው በእውነት እና አታቁትም ሁላ እንዴት እንደም እኔ ሰባት ሰዓት ቆም ያነበብ ኳል ግን ሰባት ሰዓት ያህል አንብቤ እሱን ሪከርድ አዘጋጀቼ ይጭኘዋለሁ እና እዛ ላይ ስትሰሙ በወቅቱ ሰምታችሁ ከሆነ የአቡነ ተክለ ሃይማኖት ልጆችን ሲጠቅስ የፈጠ ጋሩ ማትያስ እያለ በተደጋጋሚ ይጠቅሳቸዋል ዛሬ በአመታዊ በዓላቸው የምናስባቸው አባታችን አቡነ ማትያስ ዘፈጠ ጋር ተብሎ ይጠራሉ አቡነ ተክለ ሃይማኖት የበቁ የነቁ ምግባር ሃይማኖታቸው እንደ ፀሐይ ያበራ ከተጋሯቸውን ብዛት ከብቃት ደረጃ ላይ የደረሱ ቅዱሳን ልጆቻቸውን እና መምህራንን በማሰልጠን በአእምብሮ ተእድ አስራ ሁለት አስራ ሁለት አድርገው እየሾሙ ለስብከት ወንጌል በመላ ሀገራችን ያሰራጫቸው ነበር ና ከነዚህም ንቡራነ እድ ከዋክብት እነዚህ ንቡራነ ከዋክብት በመላ ሀገራችን የወንጌልን ብርሃን እንደ አስራ ሁለቱ ሀዋርያት ሀገራችንን በወንጌል ብርሃን ያበሩላት ታላላቅ ባለ ናቸው ብዙዎቹ የሀገራችን ቅዱሳን የአቡነ ተክላይ ማለት ልጆች ናቸው በነገራችን ላይ እና በመጀመሪያ በአቡነ ተክላ ሃይማኖት አቡነ ተክላ ሃይማኖት ራሳቸው በአምብሮተ እድ የሾማቸው አስራ ሁለት ከዋክብት የሚባሉት እኒቀጥ እየመጠቅሳቸው ናቸው አቡነ አኖሬዎስ የወረቡ ወይንም አኖሪዎስ ታላቁ ማለት ነው የሞረቱ ዜና ማርቆስ ታላቁ አባታችን አቡነ ዜና ማርቆስ ታሳስ ሶስት ሙሉ ገድላቸውን አቀርበላቸኋለሁ ገድላቸው በትልቁ ታትሞ ይገኛል አሁን ግን ወደ መቶ ብር ሁሉ እየተሸጠ ነው ገበያ ላይ ያው ለም አንድ 1000 ብር ነው የሚሸጠው እያሉ ነው ውድ ነው እንግዲህ ተወዷለም እንደሆነ አላቅም በእርግጥ መጠኑ ትልቅ ነው በጣም ወፍራም ነው ትልቅ ነው ውስጡ ብዙ ሚስጥር አለው ነገር ግን ያንን ገድላቸውን እስቲ ሙሉ ላቀርበው ሞክራለሁ እንደ እግዚአብሔር መልካም ፈቃድ ከአቡነ ሃይማኖት ጋር ብዙ ታሪክ ያላቸው በጣም ታላቅ አባት እንግዲህ ከሞቱ አስር አመት ሁሉ የሆናቸውን እልፍ ሙታንን ጭምር በማስነሳት በዚህ በ እሳቸው ሀገረ ስብከታቸው በነበረው በዚህ በሞረት በሚባለው ሀገር በምሁር በሚባለው ሀገር የርበራሳቸው ሀገረ ስብከት ተደርጎ ቦታዎች ብዙ ታምራትን እያደረጉ ብዙ አምልኮ ተጣዖትን ያጠፉ ታላቅ ሀዋርያዊ አባታችን ናቸው ከበአለ ረፍታቸው አምላካቸው ያደርሰንና ሙሉ ገድራቸውን ያለን የደብረ ብስራቱ አቡነ ዜና ማርቆስ ስለዚህ አባታችን አቡነ ተክል ሃይማኖት በአምብሮ ተድ ከሾማቸው ከአስራ ሁለቱ ንቡራነ እድ ውስጥ አንዱ ናቸው እሳቸው የአቡነ ኖሬዎስ የሞረቱ ዜና ማርቆስ የጽላልሹ ቅድም ያልኳቸው ሰማአቱ አቡነ ታዲዮስ የደንቢያው ገብረ ክርስቶስ የምስራቁ ገዳም የአባታችን አቡነ ሳሙኤል የደብረ ወገጉ ማለት ነው እሳቸው የአቡነ ዮሴፍ የተባሉት የእናሪያ ሊሙ ኢናሪያ ይላቸዋል በዚህ በጅማ እና በሊሙ በከፋ ስብከተ ወንጌልን በጣም አስፋፍተው ክርስትና የጅማ ክርስቲያኖች ይህ የአቡነ ዮሴፍ ልጆች ናችሁ በነገራችን ላይ ከያውም ይህን የምትሰሙ የጅማ ልጆች ካላችሁ አቡነ ዮሴፍ ዘ ሊሙ ኢናሪያ ይላቸዋል መጽሐፍ ሊሙ ኢናሪያ ማለት ይሄ በዚህ አሁን ዛሬ ጅማ በዛ መስመር ላይ ጠቅላላ ያለው አካባቢ እሳቸው በስብከቱ ወንጌል ከአምልኮ ተጣዖት አላቀው ወደ ህዝቡን ወደ ክርስቶስን ወደ ማመን ያመጡትና ክርስትናውን በዛ በጅማ ና በአካባቢው ክርስትናውን ያስፋፉት እ ታላቁ አባት አቡነ ዮሴፍ ዘሊሙ ኢናሪያ ተብለው የሚጠሩት ናቸው ሌላው የዳሞቱ አባድ ሀኒ አሉ ሌላው የወጁ ኢሳያስ የተባሉት አባት የመንዝ ወይንም የመራ ቤቴው እና የወለቃን መንዝን መራ ቤቴን ወለቃን አንድ ላይ በስብከት ወንጌል ወይም እንደ ስብከት ይዘው ክርስትናውን ያስፋፉት አባታችን አቡነ መርቆሪዎስ የሚባሉ አሉ ሌላው መሃግል የተባለውን የማግል የሚባለውን ሀገር ደግሞ እንዲሁ በሀገረ ስብከትነት ይዘው ስብከት ወንጌልን ያስፋፉት አቡነ ቀውስጦስ ናቸው እሳቸውም እንዲሁ ሰማአት ናቸው በአቡነ አምደጽዮን ዘመን ጎናቸውን በጦር ተወግተው በሰማዕትነት ያረፉ ታላቁ አባት እሳቸው ከመቤታችን ጋር ነው ልደታቸውም ረፍታቸውም ከመቤታችን ጋር ነው ያኔ ሙሉ ገርላቸው እናየዋለን ኢቲሳ አቡነ ተክላ ሃይማኖት ገዳም ከአቡነ ሃይማኖት ጋር በስድስት ወር ነው የሚበላለጡት አብረው አንድ ጡት እየጠቡ ነው ያደጉት የማሀግሉ አቡነ ቀውስጦስ ሌላው የፈጠጋሩ ማቲያስ ያልኳችሁ ዛሬ በአመታዊ ረፍት በዓላቸው የታሰቡት እኚህ ናቸው የደዋሮው ተስፋ ህፃን የእንሳሮ አቡነ ዳዊት እና የዘላአቱ አቡነ ናታን የተባሉት እነዚህ ሁለቱ አቡነ ተክላይ ማኖት በአምብሮ ተእድ እንደ አስራ ሁለት ሀዋርያት የሾሟቸው ነኚህ ናቸው ከእነዚህ ከአስራ ሁለቱ ውስጥ እንግዲህ ንቡራ ተብለው ተብሎ ከሚጠሩት ውስጥ አባታችን አቡነ ማትያስ የፈጠጋሩ ቁጥራቸው ሁለተኛ ላይ የሚቀመጡ ናቸው እነዚህ አስራ ሁለት ሀዋርያት ደብረ ሊባኖስን በተራ ነበር የሚያጥኑት ለአስራ ሁለቱ ወራት አረል ያሉት አስራ ሁለቱን አንድ አንድ ወር እየተመደበላቸው ደብረ ሊባኖስን ያባታቸውን የአባታቸውን አጽም እና ቤተ መቅደስ ያጥኑ ነበረ ና ከእነዚህ ውስጥ አባታችን አቡነ ማቲያስ ዘፈጠ ጋር ቁጥራቸው ሁለተኛ ነው ደብረ ሊባኖስን እንዲያጥኑ ተራ ደሳቸው ተሰጥቷቸው የነበረው በወርሃ ሰኔ ነበር ስለዚህ ወርሃ ሰኔን ሙሉውን የሚያጥኑት እሳቸው ነበሩ ገዳሙንና አባታችንን አጽማቸውን። እንግዲህ በገዳሙም አስራ ሶስተኛ አባት በመሆን በመምህርነትም ጭምር አስቀድመው አገልግለዋል በሀገራችን ተዘዋውረው ከዚህ ፈጠጋር ጋር ከተባለው ከሀገረ ስብከታቸው በተጨማሪ እስከ ከኢትዮጵያም ውጭም ጭምር በመሄድ በትምህርታቸውና በተአምራታቸው ወንጌልን ሰብከው ብዙዎች አረማያንን ወደ ክርስትና መልሰው ሐዋርያ አገልግሎታቸውን ፈጽመው እንደ ዛሬዋ ባለችው እለት ተጋድሏቸውን ፈጽመው አርፈው ጌታቸውን ያዘጋጀላቸውን ዘላለማዊ ርስታቸውን የወረሱበት እለት ነው እና በረከታቸውን ይደርብን እንደ ጸሎታቸው ይማረን አባታችን አቡነ ማትያ ዘፈጠ ጋር እንግዲህ ተሰጥቷቸው ታቦት ተቀርጾላቸው ገር ተጽፎላቸው ቤተ መቅደስ እንዲታነጽላቸው ቤተ ክርስቲያን እግዚአብሔርም ሰውም ቅድስናቸውን የመሰከረላቸው እንዲህ አይነቶቹ ታላላቅ አባቶች ኢትዮጵያውያን ተወላጅ የሆኑ ብቻ ከዘጠኝ መቶ በላይ ናቸው እኛ አናቃቸውም እንጂ እንደ መቶ ሆንስ እናቃቸው ይሆን እኛ አይመስለኝም ግን ከዘጠኝ መቶ በላይ ናቸው ቁጥራቸው በተደጋጋሚ ጠቅሰዋለሁ ይንን ና ከነዛ ውስጥ እንግዲህ ምን ያህሎቻችን እናገኘ አሁን ያቡነ አሁን ዛሬ ያልኳቸውን ያቡነ ሮማኖስን ቃል ኪዳን የሚያውቅ የሀገራችን ገበሬ እህሉ በቸነፈር ባንበጣ በኩብኩባ ይህንን በመሳሰለው ሁሉ አዝመራው አይጠፋበትም በምስጥ ና በሌላው የሳቸውን ጸበል ወስዶ እግዚአብሔር ምን ያህል ለእያንዳንዱ ለሚያጋጥመን ችግር ቅዱሳኑን መድኃኒት አድርጎ ነው የሰጠን ና አሁን ይህን የሳቸውን ቃል ኪዳ ምን ያህል የሀገራችን ሰው ያውቀዋል ቤተ ክርስቲያን በእርግጥ መስራት ያለባትን ሐዋር አገልግሎቷን ስላልሰራች ልጆቿንም ለአለም ስላላሳወቀች እንደው ህዝቡም ከአባቶቹ ተለይቶ ነው ያለው እንጂ ምን ያህሉ የሀገራችን ገበሬ እኝህን አባት ተጠቅሞባቸዋል ምን ያህል ከአባቶቻችን ርቀን ከጸጋ ጸጋ እግዚአብሔር ሁሉ እንዳራቀን ያያችሁ አሁን አዝመራው እየጠፋበት ለረሃብ የሚጋለጥ ስንት የሀገራችን ገበሬ አለ ለዛውም አማኝ ኮ ነው ሀገራችን ይህንን ቃል ኪዳን በእምነት አድርጉት ይድንበታል ያደርገዋል አማኝ ነው የሀገራችን ህዝብ እምነታቸው ደግሞ በጣም ጥብቅ ለዛውም እንደኛም አደለም ያለ እውቀት ያለ እውቀት እያመኑ ድነዋል ጊዮርጊስን አምላክ ብለው የሚሉ እናቶች ግን በጣም በትሩፋት የበለጸጉ እናቶች ነበሩ በየዋህነት እንግዲህ ጊዮርጊስ አምላክ ሆኖ አደለም እሳቸውም እነሱም እንደ እግዚአብሔርን በሚያመልኩበት መጠን አደለም ጊዮርጊስ እኮ ፍጡር መሆኑንም አውቀውትም አደለም በየዋህነት ልቦና ነው የዋህነት ከእውቀት ይበልጣል ሁለቱም ቢኖር መልካም ግን በየዋህነት የሚደረገውን ነገር ሁሉ እግዚአብሔር የልብን ነው የሚያየው እንጂ ለእግዚአብሔር የሚገባውን አምልኮት ለፍጡር ሰጥተውበት አደለም እኚህ እናቶች ነገር ግን አምላክ የሚባለው እንደ ጊዮርጊስ አይነቱ ነው ብለው አስበዋል ስለዚህ ጊዮርጊስ በተአምራቱን ያውቁታል በቃ አምላክ ማለት እንደዚህ ለህዝቦቹ ታምራት የሚያደርግ ለሱ ታምነን እሱን የምናገለግለው ብለው በእምነት አድርገው እነዚ እናቶች ድነውበታል ማስተማር የኛ ድርሻ ቢሆንም ጊዮርጊስ የሚባለው ስሙ እንዲ ነው ሰማት ነው የአምላክ ስም እንዲ ነው ብሎ ነግሮ ማስተማር የቤተ ክርስቲያን ድርሻ ነበር ያልሆነ ባናስተምራቸውም ግን እነዚህ ሰዎች ከጽድቅ አልተለዩ ማያችው ልዩነቱ ከጽድቅ እግዚአብሔርን በይዋህነት አምነው ከመዳን ያመዳናቸው ተፈጽሞላቸዋለ እነሱ እና አማኝ ነው የእኛ ሰው በጣም አማኝ ነው ሁን ኤውስታቴዎስን ስንጠርታ ፀሐይን የገዘተች ሴት እኮ ተአምሮ አለዛገር ገርላቸው ላይ በአቡነ ዮስታቴዎስ ማዝሃለሁ አንተ ፀሀይ ቁም ብላ ስትለው ያ ጸሀይ ቆመ ይላል አቡነ ዮስታቴዎስ በጣም የከበሩ ታላቅ ጻድቅ ናቸው ግን በሳቸው ስብ ነው ፀሀይን የገዘተችበት ምን እስክታረግ ድረስ ሰንበት ሲገባ እንጨት መልቀም ውሃ መቅዳት ስለማይቻል እንጨት ሰብራ ውሃ ቀርታ እስክትመጣ ፀሀይ ሊገባባት ሲሆን በዮስታቴዎስ ስብ ነው የምኛ ያለው አሁን ይሄ ስለ እምነቷ ፀሀይ ቆሞላታል እንደውም በሰንበት የማትሰራውን የጉልበት ስራ ሰርታ ስጨርስ በአቡነ ዮስታቴዎስ ስም የተፈታ ሁን ብላ ስትለው መልሶ ገባ ይላል አሁን ይህ ማለት በአለም ጠቅላላ ፀሀይ ቆሞ ሰአቱ ተፋልሶ ማለት አይደለም እግዚአብሔር ባወቀ እሷ ስራዋን እስክትሰራ ያ የፀሀይ ብርሃን ከእሱ አልተለየም ማለት ብዙ ጊዜ ፀሐይን አቆሙ ሲባል በመላው ጨለማ ሆኗል ማለት አይደለም አቆመው ማለት ፀሐይ በቀን የምትሰጠውን አገልግሎት ለእነሱ በጨለማ የሚሰጣቸዋል ማለት ነው በአንድ በሌላ መልኩ ሌላው ደግሞ ፀሐይም ቆሞ ቢሆን እኛ ያንን ስርዓት እግዚአብሔር የሚያደርገውን ተአምር እኛ ስርዓት እኛ ልንመረምረው አንችልም ግን እኔ አሁን ልላቸው የፈለግኩት እዛ ውስጥ መግባት ሳይሆን ያቺ ሴት በአቡኔ ውስታት ፀሐይን ገዝታለች አንድ መነኩሴት ናቸው እ ገዳም ያሉት መነኩሴት በአቡነ ውስታት ብለው ማለት ነው እና እምነታቸው እዚህ ድረስ ነው አባቶቻችን አተማረኝ እያሉ የሚጸልዩ አባቶች ባህር ላይ መሄድ እስከሚችል ጸጋ የተሰጣቸው ናቸው እ ያቡና ያሳይን ታሪክ ታቆታላቸው አለ ባህር እሳቸው በጀልባ ቀዝፈው ሲሄዱ አትማረኛ ሉ የሚጸልዩ አባት ያገኛሉ አትማረኛ ይባለን በሉ ይሄን ጸልዩ ብሎ አቡነ ዘሰማያ ሰላም ለኪያሃይማኖጸሎት ሃይማኖት አስተምረው ይሄን ጸልዩ አሏቸው ተመልሰው ሲሄዱ በባህር ላይ እየተራመዱ አባአባ ጸሎ ያስተማሩኝ ጸሎት ጠፋብኝ አንዴ ድገሙልኝ ጸሎቱን ዞር ብሎ ሲያቸው በባህር ላይ እየተራመዱ ነው ቅዱስ ጴጥሮስን አምጡት እዚህ ጋር እና አነጻጽሯቸው እኝህ ኔኛን አባት ከሐዋርያው ቅዱስ ጴጥሮስን ጌታችንን ልምጣ ወደ አንተ ፈቀድልኝ አለ ጌታችን ባህር ላይ ሲሄድ አይቶት እና አለው ሲሄድ ተጠራጠረ ሰጠ ማረል ጌታችንን ከዛ ወጣው ይህኝህን አትማረኝ እያሉ የሚጸልዩ ሚስኪን ኢትዮጵያዊ አንድ ድቅቅ ያሉ አባት ዋሻ ውስጥ ያሉ አባት አትማረኝ እያሉ የሚጸልዩ አባት እሳቸው ደግሞ ተመልከቷቸው ጸሎታቸው አትማረኝ ነው ግን ባህር ላይ መሄድ የሚያስችል ጽድቅ ይዘዋል እና አባቶቻችን በእምነት የኛ ገጠሩ የሀገራችን ክፍል ፍጹም አማኝ ነው ከምነግራችሁ በላይ ፍጹም አማኝ ነው ምንም ከኛ ጋር ላነጻጽረው ማንችል ያንን ፍጹም አማኝ የነበረ ሰው ነው ዛሬ ለመከራ እየዳረግነው ነው ያለ ነው በሴራ ማለት ነው በየትኛውም ክፍል ቢሆን እና በእውነት እንዲህ አይነት ዛሬም ድረስ አማኝ ናቸው እኔ በዚህ በሰሜኑ ክፍል አቃቸዋለሁ ውሃ ይዘው ሄደው ገር ላስነብበው እሱም ቤታቸውን ረጭተው በረድኤት የሚኖሩ ሰዎች ናቸው በዚህ በሰሜኑ ክፍል ያሉ እናቶቻችን በተለይ በጣም አማኞች ናቸው እዚሁ አዲስ አበባም እንኳን ሆነ ተክላይ ማኖት ቂርቆስ ሌሎቹም አካባቢዎች እኮ ምህላ በጉልበታቸው እየሄዱ እኮ ነው ምህላ የሚያደርጉት ፍጹም አማኞች ናቸው እግዚአብሔር ያምህላቸውን ይቀበላቸዋል ዛሬም ይቀበላቸውና ከዛ መከራ ያወጣቸው እነዛ ሚስኪኖቹን እናቶቻችንን እህቶቻችንና አባቶቻችንን እና በእውነት እንደው ያ የነሱ የዋህነት እምነታቸው ዛሬም ቢሆን ከዛ መከራ እግዚአብሔር እንዲያወጣቸው ሁሌም ልንጸልይ ልናስባቸው ይገባል በረሃብ በችግር በጦርነት እየተሰቃየ ነው ያለው ይሄው ሚስኪኑ አማኙ የገጠሩ የሀገራችን ክፍል ምንም ስለ ፖለቲካው የማያውቀው እና በእውነት ለእንደነዚ አይነቶቹ ወገኖቻችን እግዚአብሔር አምላክ ይድረስላቸው በጸሎትኛም ሀገራችንን እናስብ አሁን መከራ ላይ ነው ያሉትና እንዲህ በእምነት የሚኖሩ እናትና አባቶቻችን ናቸው ዛሬ መከራ የመከራውን ገፈት ተሸክመውት ያሉትና በእውነት እና ይነ ዚህ በየዋህነት የሚመለክ አምላክ ስሙ የተመሰገነ ይሁን በእውነት አባታችን አቡነ ማቲያስ እንግዲህ የረሳቸው በረከታቸው ይደርብን ዛሬ ረፍታቸው ነው ወደ አባታችን ወደ አቡነ ሳዊሮስ ልሂድ እኚህ እጅግ የከበሩ የአንጾኪያው ታላቁ አባት አቡነ ሳዊሮስ ትውልዳቸው ከሮም ሀገር ሲሆን አባታቸው ሳዊሮስ የሚባሉ ኤጲስቆጶስ የነበሩ ናቸው አባታቸው ሳዊሮስ ስለ ንስጥሮስ የከፋ ክህደት በኤፌሶን ከተማ ጉባኤ በተደረገ ጊዜ ከ ሁለት መቶ ከሚሆኑት እጅግ ከከበሩት እነዛ ሊቃውንት ቅዱሳን አባቶች ጋር ተሰብስበው ሃይማኖትን ያቀኑ ናቸው አባታቸው በራሱ ቅዱስ ናቸው ንስጥሮስንም በቃላቸው ትምህርትና የተለያዩ ተአምራትን እያሳዩ አስተምረው አሳምነው ሊመክሩት ቢሞክሩ አንድ ጊዜ ሰይጣን በልቡ አድሮበታል ና ከክህደቱ ሊመለስ ስላልቻለ ቤተ ክርስቲያንን እንዳያውቅ ምእመናንንም በክደት መርሱን መርዙ እንዳይበክል ብለው እነዛ ቅዱሳን አባቶች በህብረት አንድ ላይ አውግዘው ለይተውታል ታላቁ አውነ ሳዊሮስም ለጉባኤው በኤፌሶን ከተማ እንደመጡ ከአንተ የሚወለድ ልጅህ ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ ልጅህ የቀናች ሃይማኖትን ያጸናታል የሚል ታላቅ ራእይ በዛ በጉባኤው ላይ ሳሉ ተመልክተዋል አባትዮ እንግዲህ ታላቅ ጻድቅ ናቸው ይህም ታላቁ አቡነ ሳይሮስ ባረፉ ጊዜ ልጃቸው ሳዊሮስ ዛሬ ረፍ በአመታዊ በዓላቸው ታስበው የሚውሉት ሳዊሮስ ብለው በስማቸው ልጃቸውንም ጠርተዋቸዋል እንግዲህ እኝኛው አቡነ ሳዊሮስም ከቤተ ክርስቲያን ውጭ የሆኑትን የጥበብና የፍልስፍና ትምህርቶችን በሙሉ ጠንቅቀውን የተማሩት ከቤተ ክርስቲያን ትምህርት ውጭ የሆኑትን የጥበብና የፍልስፍና ትምህርቶችን በአጠቃላይ ተምረው አድገዋል የሮምና የንጾኪያን የፍልስፍና የግሪክን ጥበብ ሁሉ ተምረውን ያደጉት በአንዲት ዕለትም ከመምህራቸው ዘንድ ወጥተው በመንገድ ሲጓዙ በዋሻ ውስጥ የሚኖርና ራሱን እስረኛ ያደረገ አንድ ታላቅ ጻዲቅ ወይም ባህታዊ ያገኛሉ ያም ጻዲቅ ሰው ሳዊ ሮሳን የአንጾኪያ ሊቀ ጳጳሳት ሃይማኖታቸው ለቀና ምእመናን መምህራቸው የሆንክ ሳዊሮስ ወይ መምጣትህ መልካም ነው ይላቸዋል የአም ዲቅ ሰው ሳይሮስን ከነጭራሹ ሳያውቃቸው በስማቸው ስለጠራቸው ጠራቸው ወደፊትም ደግሞ ይደረግ ዘንድ ያለውን ነገር በትንቢት መልክ ነው የነገራቸው ሁሉን ሁሉም ከመሆኑ አስቀድሞ በትንቢት በመናገሩ አቡነ ሳይሮስ ሲሰሙ በጣም ያደንቃሉ ከዚህ በኋላ ሳይሮስ የቱሩፋት ስራዎችን መስራት ጀመሩ ወደ ሃይማኖቱ መጡ ማለት ነው ከአቡነ ሮማኖስ ገዳም እግዲ ሮማኖስ የሚባሉ በውጭ ያሉ ሌላ ታላቅ አባት አሉ በነገራችን ላይ በዛ ስም ነው እኛ አሁን ዛሬ ረፍታቸው የሆኑት አቡነ ሮማኖስ ተብሎ የተጠሩት ቅድም ቀደም ብዬ እንዳልኳችሁ በእርሻ ለሰብል የሚሆን ቃል ኪዳን ያላቸው እኚህ አቡነ ሮማኖስ እና ወደ በውጭ እንግዲ ያሉት ታላቁ ሮማኖስ የሚባል ገዳም አለ ወደዛ ገብተው መንኩሰው በጾም በጸሎት በእጅጉ እየተጋደሉ መኖር ጀመሩ በገዳሙ ጽኑ በሆነ በመንፈሳዊ ተጋድሎ እየበረቱ ሄደው ዜናቸው በአለም መሰማት ጀመረ ከጽድቅ ደረጃ ደርሰው ተአምራትን ሲያደርጉ ከቃላቸው ትምህርት የተነሳ ብዙዎችንም ሲያሳምኑ ይሄ ዜናቸው በአለም ሁሉ መሰማት ይጀምራል ያቅ በዚህ ወቅት በዚህ ተጋድሎ ላይ ሳሉ እሳቸውም የአንጾኪያው ሊቀ ጳጳሳት በሞት ያርፋሉ የከበሩ ሊቃውንት ኤጲስቆጶሳትም በአንድ ሀሳብ ሆነው ፈቃድ እግዚአብሔርንም ሲጠይቁ ፈቃድ እግዚአብሔርም ሆኖላቸው አቡነ ሳዊሮስን ወስደው የአንጾኪያ ሊቀጳጳሳት አድርገው ይሾሟቸዋል ሊሾሟቸው ይስማማሉ ነገር ግን በፈቃድ እግዚአብሔርም ነገር ግን አባታችን አቡነ ሳዊሮስ ፍቃዳቸው አይደለም ነገር ግን ፈቃድ እግዚአብሔር ስለነበረ ወስደው በግዴታ ሊቀጵጵስና ይሾሟቸዋል በአቡነ ሳዊሮስ በሳቸው በሹመታቸው ዘመን እስከ አለም ዳርቻ ድረስ ቤተ ክርስቲያንን እንደ ብርሃን ሆነው አበሩላት ይላል እንግዲህ አንጾኪያ ማለት ትልልቆች ሰማዕታት ጭምር የወጡባት ታላቅ ሀገር ናትና አንጾኪያ ሊቀ ጳጳሳት በሆኑ ወቅት አለምን በሳቸው ብርሃንነት አለም በርታለች ነው የሚለው ታሪካቸው የመለኮት ነገር የመለኮትን ነገር የሚናገሩ ድርሰቶቻቸው እጅግ ድንቅ ናቸው ዛሬም ድረስ ቤተ ክርስቲያን የሳቸው ድርሳናት ይነበባሉ በየሀገሩ ወደሚገኙ መናፍቃን ከሃዲያን ትምህርታቸው በሚደርስ ጊዜ ሁለት አፍ እንዳለው ስለታን ሰይፍ ስራቸውን ይበጥሳል እና የአቡነ ሳይሮስ ትምህርታቸውን የሰማ መናፍቅ በውስጡ ያደረበት የጥርጥር መንፈስ ጭምር መድረሻ ያጣል ይላል ታሪካቸው ድንቅ ነው በሆነ ስንቅሳሩም ይሄን ታሪካቸውን መዝግቦታል ያው ዛሬ መታሰቢያ በዓላቸው ነው ነገር ግን በአለ ረፍታቸው ረፍታቸው እንግዲህ የካቲት አራት ነው ዛሬ መታሰቢያ በዓላቸው ነው እና አስራ 14 ላይ ያለው መጽሐፈ ስንክሳሩን ብታነቡት በዚህ መልኩ ነው የሚገልጸው እሳቸው በትምህርታቸው ና በተአምራታቸው ቤተ ክርስቲያን እንደ ፋና ባበሩበት ወቅት ላይ የእሳቸውን ትምህርት የያዘ ጥቅል ወይንም ጸሐፍ እንኳን ያነበበ መናፍቅ ወይም የሳቸውን ቃል የሰማ መናፍቅ በውስጡ ያደረበት የጥርጥር መንፈስ ጭምር ከዛ ሰው ልቦና ወጥቶ ይጣፋል ይላል ታሪካቸው ይሄ እጅግ ድንቅ ነው በእውነት እና አዊነሳሪዎስ በትምህርታቸው በተአምራታቸው በዚህ አይነት መንገድ በአለም መድረክ መናፍቃልን አጥፍተው ቤተ በወንጌል ብርሃን ያበሯት ታላቅ አባት ናቸው እና አቡነ ሳዊሮስ በቀናው ተጋርሏቸው ቤተ ክርስቲያንና ምእመናንን ከመናፍቃን ተኩላዎች በመጠበቅ ሲተጉ ከኖሩ በኋላ በኋላ ላይ እንግዲህ ደጉና አማኙ ንጉስ በሞት አርፎ በእርሱ ፋንታ ስሙ ዮስጢያኖስ የሚባል መናፍቅ ይነግሳል እሳቸውም እንግዲህ ከዚህ ከዮስጢያኖስ ከተባለ ከሃዲ መናፍቅ ጋር በውሾች የውሾች ጉባኤ የሚባለውን የኬልቄሎንን ጉባኤ ያንን ጉባኤ የሚያምኑ መናፍቅ ካሀዲ ሆነ ሄነውሱም ንግስቲቱም ሚስት ንግስቲቱም ቴዎድራ የተባለችውም እሷ ደግሞ ሃይማኖቷ የቀና ምግባሯ ያማረ ክርስቲያን ነበረች ና አዊነሳዊሮስ እሳቸውንም በጣም ተወዳቸው ና ታከብራቸው ነበረ ይህ ካሀዲ ንጉስ ግን አቡነሳዊሮስን ወደ ይዞ እሳቸውን ወደ እሱ ማስገባት ወይንም ወደ እሱ ሃይማኖት እንዲሄዱለት ምክንያቱም በአላም አቀፍ ደረጃ በጣም ተቀባይነት ያላቸው ነበሩና እሳቸውንም ወደ ንጉሱ ሃይማኖት ለማስገባት በብዙ ማስፈራራት ና ቁጣ ሊያስገድዳቸው ቢሞክርም አቡነ ሳዊሮስ ግን ቁጣውንና ማስፈራራቱን ሳይፈሩ እንዲሁም ይገስጹት ነበረ ስለ ጭምር ይገስጹትና ይመክሩት ነበር ንጉሱም እንግዲህ አስገድዶ ወደ ሃይማኖቱ ሊያስገባቸው እንዳልቻለና እሱ ሊቀበሉት እንዳልቻሉ ባየ ጊዜ አቢነ በስውር ሊገርላቸው ይፈልጋል ንግስቲቱም ካህዲው ንጉሱ ባሏ አቡነ በስውር ሊገርላቸው እንደሆነ ስትሰማ አቡነ ሳብሮስን ከአንጾኪያ ሀገር ወጥተው በመሄድ ራሳቸውን እንዲያዲኑ ትነግራቸዋለች አቡነ ግን መሸሽን አልፈልግም በክርስቶስ ስም ሰማዕት መሆን እመኛለሁ ብለው ክብር ይግባውና ስለ ጌታ የኢየሱስ ክርስቶስ ለመሞት የተዘጋጀው ነኝ እንጂ ወደ አልሄድም ብለው ለነግስቲቱ ይመልሱላታል ነገር ግን በብዙ ብዙ ምእመናንና ንግስቲቱ አጥብቀው ስለለመኗቸው ስለ ምእመናኑ እምባና ጸሎት ብለው ጻድቁ ወጥተው ወደ ግብፅ ሀገር ተሰደው ይመጣሉ ከምእመናንም አብረዋቸው ተሰደው የመጡ አሉ እንግዲህ ጌታችንም ከአንዲቱ ከተማ ቢያሳድዷችሁ ስለ እኔ ወደ ሌላኛቱ ከተማ ሂዱ ያለው የወንጌል ቃልም በዚህ በሳቸው በዚህ ተፈጽሟል ማለት ነው ከሀዲው ንጉስ አዊነ ሳሮስን በስውር ሊገርላቸው አስቦ ይዘው እንዲያመጡላቸው ወታደሮቹ ላከ ነገር ግን ያው ተሰደው ስለወጡ አላገኟቸውም አዊነ ሳይሮስ ከዛ በኋላ ጌታችን ስለሰወራቸው የንጉሱን ጭፍሮች ሊያገኟቸውም ስላልቻሉ እሳቸው ግን በጣም በሚያስገርም ሁኔታ በንጉሱ ጭፍሮች አጠገብ እየተጓዙ ጭፍሮቹ ግን አያዩቸውም ነበር ይላል ይህን የመስወርን ጸጋ ሰጥቷቸዋል ጌታችንና ከጽድቅ ደረጃ እንደበቁም አንዱ ማሳያ ነው ጌታችን ስለ የትኛው ኃጢአት የተወግሩኝ ያላቸው አላቸው አይሁድ በድንጋይ ሊወግሩት ድንጋይ ያነሱ ይላል እኔና አብ አንድ ነን ሲላቸው ፊልጶስ እንግዲህ ሁሉን አስተማርከን ሁሉን አሳየህን ነገር ግን ከዚህ በኋላ እስቲ አብ አባቴ ትለናለ ሁልጊዜ ና አብን አሳየንና ይበቃናል አሁን ስለ አውቀናል ከዚህ በኋላ አብን አሳየን ይበቃናል በቃ ብሎ ፊልጶስ ይህን ጥያቄ ሲጠይቅ ጌታችን ያን የሰጠው መልስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን እንሆ እኔን ያየ አብን አይቷል እኔ በአብ እንዳለው አብን በእኔ እንዳለ ይህንን ልታምኑ ይገባል እኔና አብ አንድ ነን ሲል ይህን ጊዜ አይሁድ ራሱን እግዚአብሔር አደረገ ብለው ሊወግሮት ድንጋ ያነሱ ይላል እዛ ዮሀንስ አስር ስ ከሳለ ቁጥር 3 ወይም 2አምስት ጀምሮ ወደኋላ ይሁት ሊወግሩት ድንጋ ያነሱ ይላል ያን ጊዜ እንግዲህ ሰይፍ በሰውነት እንግዲህ መከራ መከራ ሞቱ ለተ አርብናትና ጌታችን ያኔ ጊዜው ስላልደረሰ ከመካከላቸው ተሰውሯቸው ጠፋ ይላል ከመካከላቸው ተሰወራቸው ና ውዴት እንደሆነ ሳያገኙት ቀሩ እንግዲህ ወግረው ሊገሉበት ያነሱት እንዲንጋ ይመልሰው አስቀምጠውታል ና አባ አቡነ ሳዊሮስም ንጉሱ የላካቸው ጭፍሮች በጠገባቸው አልፈው ሲሄዱ እነዛ ጭፍሮቹ አያያቸውም ነበር ነገር ግን እሳቸው ወታደሮቹን እያዩ በመካከላቸው ነው አልፈው ተሰውሯቸው ወደ ግብጽ በስደት የመጡት ማለት ነው እግዚአብሔርም ስለሰወራቸው እንግዲህ ንጉሱ ጭፍሮች በዚህ መንገድ ሊያገኟቸው አልቻሉም እሳቸው ግን በጠገባቸው ሲያልፉ ያየዋቸው ነበር ጭፍሮቹን ይላል ና ጭፍሮቹን በፍለጋ ሲጓዙ ከአቡነ ሳቢሮስ ጋራ በአንድ ቦታ ላይ የሚያድሩበት ጊዜም ነበረ ይላል እንግዲህ አቡነ ሳቢሮስን ፍለጋ ሄደው ሲፈልጉ ብለው ሲያድሩ አብረው ከአቡነ ሳቢሮስ ጋራ ጭምር የሚያድሩ አንድ ላይ ያድሩ ሁሉ ነበር ይሄ ሁሉ እየሆነ እንግዲህ ሀያዋቸው ነበር አቡነ ሳዊሮስን ይላል እግዚአብሔርም አቡነ ሳዊሮስን ለምእመናን ጥቅም ሲል በዚህ ወቅት በሰማዕትነት እንዲሞቱ አልፈቀደም ነበር ና ጭፍሮቹን ፈልገው ስላላገኟቸው ወደ ንጉሳቸው ተመልሰው ይሄዳሉ አቡነ ሳዊሮስም ግብፅ ሀገር ደርሰው ከአንደኛው ገዳም ወደ አንደኛው ገዳም ተራ መነኩሴ መስለው በስውር እየተዘዋወሩ በተጋድሎ የሚኖሩ ሆኑ እንግዲህ የጵጵስና ልብሳቸውን ትተው ተራ መነኩስ ይመስለው ልክ እኛም ሀገር አሁን ሊቃሊቃውንት የነበሩት የሊቃውንት ጉባኤ በላይ ጠባቂ የነበሩት አቡነ እንድሪያስ አሁን ወደ ገዳም ገብተዋል አይደል ያንን የጵጵስና ልብሳቸውን ትተው ተራ መነኩሴ ልብስ ለብሰው ገዳም ነው ያሉት ባለፈው ጊዜ ያው በዜናም በተለያየ ሶሻል ሚዲያው ላይ ሲናፈስ ነበረ ና እኚህን አባት በቀደመው ጊዜ እንግዲህ ሆን ከውጭ የመጡ አንድ አባት አሉ እሳቸው አገናኝተውኝ ጉጩ የማውራት እድሉ አጋጥሞ ነበር ና እጅግ ድንቅ ነው ስለ ኢትዮጵያ ያላቸው አመለካከት ስለ ኢትዮጵያ ትንሳኤ ሁ የሚያወሩ ስጢፋኖስ ና ማርቆስ ቤተ ክርስቲያን አይቀሩም ለንግስ እና እዛ በመጡበት አጋጣሚ ሁሉ በቀደመው ዘመን አስተዳደር እሳቸው በአውደ ምረት ላይ በንግስም እየሄዱ ማይክ እንዳይሰጣቸው ምክንያቱም መንግስትንም ቤተ ቤተክርስቲያን ውስጥ ያለውንም ነገር ነው የሚናገሩት እንዳለቃያሌው ና ሁሉን ይዘልፋሉ ያዩትን ስህተት አያልፉም እና በጣም ትዝሚ ላይ ባለፈው ሁለት ሺ አስራ ሁለት ላይ የትኛው ቦታ ላይ እንደሆነ አላቅም ደገኛው የኢትዮጵያ እውነተኛው ገዢ ንጉስ እግዚአብሔር አስነስቶ እስኪልከው ድረስ ኦርቶዶክሳውያን በእምነታችሁ ጸንታችሁ ኑሩ ንስሐ ግቡ ቁረቡ ብለው ሲያስተምሩ ሰምቻለሁ ሀይቻለሁ ማለት ነው በጥቅም አሁን በቅርቡ እኚህ ታላቅ ሊቀሊቃውንት ናቸው ብዙ ተማሪዎችን ያፈሩ ናቸው በገዳም ሳሉ ምስክር ናቸው ነገር ግን መጥተው ያው በጵጵስናው ሀገሬን ቤተክርስቲያን ያገለግላለሁ ብለውን የመጡት ነገር ያለው ስርአት አሁን ያለው ነገር አልተመቻቸውም እና ያንን ጵጵስናቸውን ትተው ወደ ገዳም ገብተዋል በረከታቸው ይደርብን አባታችን ሊቀሊቃውንት ብፁ አቡነ እንድሪያስ አሁን እንግዲህ በሊቀሊቃውንትነታቸው ብቻ ነው የሚጠሩት ማለት ነው እንግዲህ ጵጵስናውን ትተውታል መቸም እንግዲህ ደግሞ እግዚአብሔር እናስታቸው ባወቁ ደግሞ እንግዲህ የተመልሰው ደግሞ ቢባርኩን ቤተ ክርስቲያንን ቢጠብቁልን ነበር የሚሻለው ለእኛ ይሻለን ግን በጸሎታቸው ይርዳን በጸሎታቸው ይጠብቁን እና አሁን ገዳም ነው ያሉት እና እንዲህ አይነትም እኛም ሀገር በወቅቱ ይሄ ነገር አለ ለማለት ነው እና አቡነ ሳይሮስ እንግዲህ ያንን ልብሳቸውን ትተው ከአንዱ ገዳም ወደ አንዱ ገዳም መነኩሴ ልብስ ለብሰው እንደ በመጻተኛ መነኩሴ አምሳል ነበረ ከአንዱ ገዳም ወደ አንዱ ገዳም እያሉ ይኖሩ የነበረው በስደት ሆነው በአንደኛው ቀን እንግዲህ እንዲህ መጻተኛ መኖክስ የሆነው ወደ አቡነ መቃርስ ቤተ ክርስቲያን ይገባሉ በዚያም ቄሱ እጣንና ቁርባንን ሊያሳርግ ሲጀምር እንደ ስርአቱ እየዞረ ያጥናል ሐዋርያት የጻፏቸውን ቅዱሳት መጽሐፍትንና መልእክቶቻቸውን የከበረች የከበረ ወንጌልንም ካነበበ በኋላ ቄሱ እጆቹን ታጥቦ ማህፈዱን በገለጠው ጊዜ በጻህሉ ውስጥ የህብስቱን የቁርባኑን ህብስት ሳያገኘው ይቀራል በዚህ ምክንያት እጅግ ደንግጦ መሪ ለቅሶን ያለቅሳል ከዚያም ወደ ህዝቡ ተመልሶ ወንድሞች ወይ ነሆ የቁርባኑ ህብስት ተሰውሮ በጻህሉ ውስጥ አላገኘውትምና ይህ የሆነው በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም አላቸው ያን ጊዜም የእግዚአብሔር መልአክ ለቄሱ ተገልጦለት ይህ የሆነው በአንተ ኃጢአት ወይም በህዝቡ ሀጢአት ሳይሆን ነገር ግን ሊቀጳጳሳት አባ ሳዊሮስ እያለ መስዋዕትን አንተ ለማሳረግ ስለማትችል ነው ብሎ ምክንያቱም አባ ሳዊሮስ ተራመኖክስ የመስለው በዛ ቤተ ክርስቲያን ውስጥ ነው ያሉት ግን ምንድን ነው ሊቀ ጳጳሳት ናቸው እና ቄሱም መላእኩ ይሄንን ሲነግረው እጅግ ደንግጦ ጌታ ሆይ ሊቀ ጳጳሳት መኖሩን አላወቅኩም ብሎ ለመላእኩ ይመልስለታል ተራ ተራይመኖክስ ልብስ ለብሰው ወደ ቆሙት ወደ አባ ሳዊሮስ እያመለከተ ቄሱም ወደ አቡነ ሳዊሮስ ዘንድ ሄዶ ከእግራቸው በታች ሰግዶ ቡራኬ ተቀብሎ አባታችንም የጀመረውን ቅዳ ሆን እንዲፈጽም ቄሱን ያዘውት እርሳቸውንም በታላቅ ክብር ወደ ቤተ መቅደሱ አስገቧቸው ከዚህ በኋላ ቄሱ ወደ መሰዊያው በወጣ ጊዜ ያ ተሰውሮበት የነበረው የቁርባኑ ህብስት በጻህሉ ላይ መልሶ ተገኘ በዚህም ጊዜ ካህናቱና ህዝቡ ሁሉ ምስኩን የሆነ ልል እግዚአብሔርን አመስግነውታል የቁርባኑም ስርዓት ከተፈጸመ በኋላ ካህናቱና ህዝቡ ከአቡነ ሳውሮስ ቡራኬን ተቀብለዋል ከዚህ በኋላ ቅዱስ አባታችን አቡነ ሳይሮስ ከአንጾኪያው ከአንደኛው ገዳም ወደ አንደኛው ገዳም አንድ ተራ መነኩስ የመስለው በስውር እየተዘዋወሩ በየሄዱበትም ምእመናንን እያጠናከሩ በእጆቻቸውን ብዙ ተምራትን እያደረጉ ሲያገለግሉ በዚህ አይነት መንገድ በተጋሩ ኖረዋል በመጨረሻም ስካ ወደምትባል እንግዲህ ስካ ወደምትባል ሀገር ይለዋል ታሪካቸው ወደዛ ሄደው ስሙ ዶራታዋስ ከሚባል ደግ ምእመን ባለጸጋ ሰው ዘንድ ተቀምጠው ሳለ ጌታችን በእጆቻቸው ብዙ አስገራሚ ተአምራትን ያደርጋል በዚያም በመጨረሻም በዚች ስካ በምትባል ሀገር የካቴት 14 ቀን እስካረፉባት ቀን ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም አስተምረዋቸዋል በኋላም ታሳስ 10 ቀን ምእመናን ቅዱስ ስጋቸውን ዝጋግ ወደምትባል ገዳም አፍልሰውታል ጥቅምት ሁለት ቀን አባታችን ተሰደው ወደ ግብፅ ሀገር የመጡበት እለት ነው ዛሬ ጥቅምት ለት መንበረ ከመንበረ ጵጵስናቸው ከአንጾኪያ ተነስተው በስደት ወደ ግብፅ የገቡበት እለት ነው ዛሬ አመታዊ በዓላቸው ከእስክንድሪያ ውጭ ወደ ሆነች ደብረ ዝጋግ ወደምትባለው ገዳም ቅዱስ ስጋቸው በፈለሰበት ወቅትም እንዲህ ሆኗል ይሄ ታምር ተፈጽሟል ቅዱስ አባታችን አቡነ ሳይሮስ ስሳ በምትባለው ሀገር አምላክ በሚወድ አንድ አንድ ደገኛ ክርስቲያን ባለጸጋ ስሙ ዱራታዋስ በሚባል ሰው ዘንድ አርፈው ነበር በሱ ዘንድ ና ከምእመናን ሰዎች ጋር ወደ መርከብ አሳፍሮ ይልከዋል ወደ ደቡባዊ ባህረ ቅርጣስ በደረሱም ጊዜ መርከባቸውን ማንቀሳቀስ ፈጽሞ ማይቻላቸው ሆኑ ከዚያም ወደ ደብረ ዝጋግ አድርሰው ያ ባለጸጋ ዱራታዋስ በሰራለት ቦታ ውስጥ ስጋቸውን ያኖሩታል በግብፅ ሀገርም ታላቅ ደስታ ሆኗል እና እግዚአብሔርም ድንቅ ድንቅ የሆኑ ተአምራቶችን ከአባሳዊሮስ ስጋ ገልጧል ና ቅዱሳ እንግዲህ ቅዱሱ በህይወት ሳሉ የወለቀች አንዲት ጥርሳቸውን አንዱ መነኮስ አግኝቶ በጨርቅ ጠቅሎ በገዳም ውስጥ አስቀምጧት ነበረ ና እርሷም ለህሙማን ሁሉ ፈውስን ስትሰጥ ኖራለች ይላል ታሪካቸው እንግዲህ እነርሱም ከዚህ በኋላ ወደ እስክንድሪያ ያመጧትና በህሙማን ላይ ሲያኖሯት ያቺ ጥርሳቸውም ማለት ነው ወደ እስክንደሪያ አምጥተው በህሙማን ላይ ሲያኖሯት ህሙማኑ ፈጥነው የሚድኑ ሆነዋል እግዚአብሔርም ቅዱስ አቡነ ሳዊሮስን በህይወታቸው ካሉበት ጊዜ ይልቅ በሞት ካረፉ በኋላ በስማቸው እጅግ ብዙ ድንቅ ድንቅ ተአምራትን አድርጎላቸዋል ና በጣም ትሩፋታቸው የታወቀው ካረፍታቸው በኋላ ነው በይበልጥ እንግዲህ ዛሬ ከመንበረ ተሰደው ወደ ግብጽ በስደት የገቡበት እለት ነው በበረከታቸው ይደርብን አቡነ ሳዊሮስ ሌላው እንግዲህ ወደ ታላቁ አባታችን ወደ አቡነ ህርያቆስ ልንሄድ ነው እሳቸው እንግዲህ ህሪ ህሩይ ማለት የተመረጠ ማለት ነው ቅዱስ ጳውሎስን ነዋ ህሩ ይለዋል አለ መጽሐፍ የተመረጠ እቃ ማለት ነው ምርጥ ቃ ማለት ነው እና ህሪ የተመረጠ ማለት ነው ሪያቆስ የሚለው እንግዲህ ስማቸው ከዚህ የመጣ ነው ሚስጢረ ስላሴን ከሁሉ ይልቅ አራቆ ይናገራልና አባቶቻችን ሪያቆስ ማለት ረቂቅ ማለት ነው ይሉታል በሌላኛው ትርጓሜ አብ ፀሐይ ወልድ ፀሐይ መንፈስ ቅዱስ ፀሐይ ነው ብሎ አመስግኗል ና አሁንም ሪያቆስ ማለት ፀሀይ ማለት ነው ይሉታል እንዲሁ መተርጉማኑ ደግሞም የምእመናንን ልብ በትምህርቱና በትምህርቱ ብሩህ አድርጓል ና ሪያቆስ ማለት ብርሃን ማለት ነው ብለው እንዲሁ ይተረጉሙታል አንድም ደግሞ ሪያቆስ ማለት ንብ ማለት ነው ንብ የምት የምትቀስመው አበባ ንብ የማትቀስመው አበባ የለም ሁሉንም አበባ ትቀስማለች ጣፋጭ የሆነውን በሙሉ እሷ የማትቀስመው ጣፋጭ የሆነ አበባ እንደሌለ ሁሉ አባህር ያቆስም ያልቀሰሙት ሰማያዊ እውቀት የለምና ስለዚህ እርሱን ይህን ለመግለጽ እንዲሁ ንብ የሚል ስያሜ ሰጥተዋቸዋል አባህር ያቆስ ስለ ሚስጥረ ስላሴና ስለ ሚስጥረ ስጋዊ የሚያመሰጥረውን መቤታችንን በተለያዩ ምሳሌያት እየመሰለ የሚያመሰግኑበትን ድንቅ የሆነውን ድርሰታቸውን ቅዳሴ ማርያምን ሰማያዊ ምስጢር ወለል ብሎ ተከፍቶላቸው ነው ይህንን ድርሰት የደረሱት ና የብህንሳው ኤጲስቆጶስ ስላረፉ በእርሳቸው ምትክ የሚሾሙትን ሲያፈላልጉ መንፈስ ቅዱስ አባህሪ ያቆስን ይመርጣቸዋል የከበሩ ሐዋርያትም የተማረና ግብረ የሆነ ይሾም ብለው ስርአት ሰርተዋል ና ደግሞም ሁለቱን አስተባብሮ የያዘ ባይገኝ የተማረ ከሆነ ይሾም ብለዋል ምክንያቱም በትምህርቱ መናፍቃንን ተከራክሮ ይረታልና ነው ደግሞም ግብረ ገብም ከሆነ ይሾም ብለዋል ምክንያቱም በጸሎቱ ይጠብቃልና በትሩፋቱ ያጸድቃልና ነው ስለዚህ የተማረ እንዲሁም ግብረ ገብ የሆነ እንዲሾም ነው ስርአቱ የሚያዘው እንግዲህ ከሁለቱም ባይሆን የተማረ ከሆነ መናፍቃንን ጠብቆ በትምህርቱ መናፍቃን ይጠብቃል ከአንድ ያም እንኳን ባይሆን በጸሎቱ ደግሞ ምእመናን ይጠብቃል ና ከሁለቱ ባይገኝ አንዱ አንዱ ከተገኘ በአንዱ የሚሾም ነው የሚለው ስርአቱ ያ ማለት ግን ከምንፍቅና ጋር የተገናኘ አይደለም መናፍቅ አይሾምም በቤተ ክርስቲያን ከተሾምም ምንፍቅና ከተገኘበት ከሹመቱ ተሽሮ እንዲማር ይደረጋል ከምንፍቅናውን ከተወ እንደ ምእመን ይቀጥላል አሁን በሀገራችን ግን እንደው እዛ ውስጥ አልገባም እንጂ ብዙ መናፍቃን በሹመት ሁሉ አሉ አደለ ታምረ ማርያም አላስነብብም የሚል ጳጳስ አለ ሀገራችን ላይ የወንጌል ነው እንጂ ማሰብከ ምን ተምር ነው ብሎ እንደዚህ የሚያስደረግ ጳጳስ ና አሁን ያው እንግዲህ የገንዘብና የዘር ጉዳይ ነው ለጵጵስና ለመሹም ዘርና ገንዘብ ነው መስፈርቱ መንፈስ ቅዱስ አደለም በዘመናችን ባለው እና በእውነት እግዚአብሔር ይህንን ክፉ ጊዜ አሳልፎ ይህንን የቤተ ክርስቲያኑን ርዝራዥ በእውነት አጥፍቶ እንደ ቤተክርስቲያንን ሐዋርያዊ ስራዋን በአለም አቀፍ ደረጃ እንድትሰራ እግዚአብሔር ያን መልካም ጊዜ ያምጣልን አለም ይጠብቃት ያለ ኢትዮጵያን ቤተ ክርስቲያን እኮ በነገራችን ላይ ግን ራሷ ያለችበት የተያዘችበት መንገድ ላለፉት ስልሳ ና ሀምሳ አመታት እንኳን ለሌላው ልትራት ልትተርፍ ቀርቶ ለራሷ መሆን አልቻለችም እንጂ ድፍን አፍሪካ መላው አለም የኢትዮጵያን ቤተክርስቲያን በጉጉት ነው የሚጠብቃት ይሄ ደግሞ የምትገለጥበት ጊዜ አሁን ቅርብ ነው ይመጣል ያ ጊዜም ስለሚመጣ ነው አሁን እንዲ መከራ ላይ ወድቃ ያለችው እና በእውነት እግዚአብሔር ይህን የመከራ ጊዜ ያሳጥርልን እና ወደ አባታችን ልመለስ ልቶ ዙስጥ አልገባም በትምህርታቸው እንግዲህ መናፍቃንን ተከራክረው የሚረቱ እንዲሁም በጸሎታቸው ምእመናን የሚጠብቁ ሰዎች እንዲሾሙ የሐዋርያት ትእዛዝ ያዛል ና በዚሁ መሰረት አባህር ያልተማሩ ነበሩ ነገር ግን ግብረ ገብ ናቸውና ትምህርቱን ውሎ አድሮ ያደርገዋል ብለው ሹመዋቸዋል ያልተማሩ ናቸው ነገር ግን ግብረ ምግባር ሃይማኖታቸው ፍጹም ነው ትምህርቱን ውሎ አድሮ ይማሩታል ብለው በምግባር በሃይማኖታቸው ምክንያት ሹመዋቸዋል ነገር ግን ትምህርት አልነበራቸውም አባህር የተማሩት ለጸሎት የተማሩት ለቅዳሴ ያህል ትንሽ ነበረ ከዚህም በኋላ ይህ ቅዱስ አባት በብህንሳ ገዳም በአንድ ሺህ መነኮሳትና ይቅርታ በ ሺ መነኮሳት ና በ መነኮሳይያት መነኮሳያት ለሴት ሲሆን መነኮሳት አይባልም ላይ ወንዶች ናቸው መነኮሳት ለሴት ሲሆን መነኮሳያት የሚጻፈው በሳዲስ ቅጽል ይባላል እንግዲህ በግዕዙ ትምህርት ሳዲስ ቅጽሎች ለወንድ ሲሆን አሁን ኢትዮጵያውያን ለሴት ሲሆን ኢትዮጵያውያት የሚሆነው ራራሱን የቻለ ቀመር አለው እና ይሄ ሳዲስ ቅጽሎች ሳልስ ቅጽል ይቅርታ ሳለስ ቅጽሎች በብዙ ቁጥር ሲገለጹ የተለያየ ፎርም ነው የሚኖራቸው ና መነኮስ ለወንድ ነው መነኩሲት ለሴት ነው መነኮስ ሲበዛ መነኮሳውያን መነኮሳት ይቅርታ መነኮሳት ለሴት ሲሆን መነኮሳያት ነው የሚሆነው እና መነኮሳት ሲባል ለወንዶች ነው ለሴቶች ሲሆን መነኮሳያት ይሆናል ትክክለኛ አጠራሩ ይሆነው እና አባታችን አባ ብህንሳ በይቅርታ በአባታችን አባህር ያቆስ በብህንሳ ገዳም በ10 ሺህ መነኮሳት ና በ10 ሺህ መነኮሳያት ላይ ተሹመው የአጠቃላይ እንግዲህ አጠቃላይ አንድ ላይ አስተዳዳሪ ሆነው ተሹመዋል አባህር መቤታችንን እጅግ ከመውደዳቸው የተነሳ ስሟን እንኳን ሲጠሩ በተመስጦ ልቦናቸው ይሰወርባቸው ነበረ እና ዘወትር ፍቅሯን ከማሰብ በቀር ሌላም አያስቡም ነበረ እርሳቸውን በነበሩበት ዘመን የሊቃውንት ዘመን ስለነበረ ሁሉም ለትምህርት ሲተጉ አባህር ያቆስ ግን ለጸሎትና ለደግነት ብቻ ይተጉ ነበር ይላል አሁን ቅድም መግቢያ ላይ ያልኳቸው የኛ ሀገራችን ሰዎች ጸሎትና ደግነት የዋህነት ምን ያህል ዋጋ እንዳለውም በዚሁ እንድናይ ነው እንግዲህ እና ሌሎቹ ለትምህርት ሲተጉ ግን ለጸሎትና ለደግነት ለቸርነት ለየዋህነት ነበረ ቦታ የሚሰጡትና የባህርያቆስ የሌት ተቀን ምኞታቸው እንደ ቅዱስ ፍሬም የመቤታችንን ምስጋና እንደ ባህራሸዋ እንደ ሰማይ ከዋክብት በስቶልኝ እንደ ልብስ ለብሽው እንደ ምግብም ተመግቤው ብለው የመቤታችንን ምስጋና እንዲበዛላቸው ይመኙ ነበረ እና ከልጅነታቸው ጀምሮ እጅግ ስለሚወዷት መቤታችንን መቤታችንም ደግሞ ትጠብቃቸው ነበረ እና ለታት በአንደኛው ቀን አባህር ያቆስ በበረሃ ብቻቸውን እየተጓዙ ሳለ አምላክን የወለደች የመቤታችንን ፍቅር በልባቸው ሲያመላልሱ ስሟንም እያነሱ ሲዘምሩ በተመስጦ ውስጥ ሆነው ሳለ መንገድ ስተው ከታላቅ ገደል ጫፍ ደርሰው ሳያስቡት ይወድቃሉ እና ሲወድቁ ያን ጊዜ ከገደሉ ጫፍ ላይ ደርሰው ከወደቁ በኋላ እጅግ ደንግጠው ራሳቸውን ቢመለከቱት አካላቸው ሳይጎድል ልብሳቸው ሳይቆሽሽ ያገኙታል በወደቁበት ቦታ ማለት ነው በዚህም ተገርመው ያሉበትን አካባቢ ቢያማትሩ ራሳቸውን ብርሃንን በተመላ የልብስ ዘርፍ ላይ ሆነው ያገኙታል ያም ብርሃን የተመላ የልብስ ዘርፍ የመቤታችን የቀሚሷ ዘርፍ ነውና በዚህ መንገድ ጠብቃቸው ነበር እመቤታችንም በዚህም ጊዜ እጅግ ደንግጠው እመብርሃን ብለው ጮሆ ምክንያቱም ሲወድቁ ወደ ትልቅ ገደል የወደቁት ነገር ግን በወደቁበት ሰዓት እመቤታችን በብርሃን ልብሳቸው በብርሃን ልብሳቸው ሸፍና ጠብቃቸው ነበር እና እመብርሃን ብለው የጮሁት ያኔ ነው እመቤታችንም ከፊታቸው ቆማ ተገለጠችላቸው ና አባታችንም የብርሃን እናቱ ድንግል ወላዲት አምላክን በገሃድ በአይናቸው አጠገባቸው ቆማ ሲያይዋት በደስታ ይዘላሉ መቤታችንም በቃሉ አነጋግራቸው ባርካቸው ትሰወራለች ከዚህ በኋላ አባታችን አባህር ያቆስ ፍቅሯ ጣዕሟ ቢመስጣቸው ከሰው ሳይገናኙ ምግብ ሳይበሉ በዚያው ገደሉ ውስጥ አንድ አመት በምስጋና ብቻ በተመስጦ ኖረዋል ይላል ታሪካቸው በእውነት ድንግ ነውና በኋላም መቤታችን ድጋሚ ተገልጣላቸው ከገደሉ አውጥታ ወደ ሀገራቸው አድርሳችኋለች ከዚህ በኋላ ባህር እርሳቸው በተሾምባቸው በተሾሙበት በብህንሳ ገዳም ሴትና ወንድ ያልተለየበት ገዳም ነበረች ና በዚች ገዳም የተሾሙት አባህር ያቆስም ብዙም ትምህርት ስላልነበራቸው ይንቋቸው ነበር ይላል እንግዲህ ከመጠምጠም መማር ይቅደም እንዲሉ ከመሾን በፊት መማር አይቀድምምን እያሉም ይዘብቱባቸው ነበረ ይላል እርሳቸው ግን እንደ ጠሉ ይልጥላቸው ሳይሉ በፍቅር በትትና ይመክሯቸውና ያስተዳድሯቸው ነበረ እነርሱም ግን በምን ምክንያት እንሻረው እያሉ አባህርያቆስም በምን ምክንያት ከሹመቱ እንሻረው እያሉ ይመክሩ ነበረ ና እና ከእለታት እንግዲህ በአንደኛው ቀን ቀድስ አቁርበን እንበለውና አይሆንም ካለን በዚህ ምክንያት እንሽረዋለን ብለው ክፉ ምክራቸውን ይመክራሉ እንግዲህ ከዚህ በኋላ አባታችንም ስርአተ ቅዳሴውን ፈጽመው ወደ ፍሬ ቅዳሴው ሲደርሱ የትኛውን ከባድ ቅዳሴ ቀድስ እንበለው በማለት ምክንያቱም ሌላ ከመቤታችን ውጭ ሌላ ቅዳሴ አይችሉም ነበረና ወደ ፍሬ ቅዳሴው ሲደርስ የትኛውን ከባድ ቅዳሴ ቀድስ እንበለው እያሉ ይመካከሩ ጀመር አባታችን አባሪ ያቆስ ግን ከቅዳሴ ሀዋርያት በቀር ይቅርታ መቤታችን አሁን የመቤታችን ገና ከዚህ በኋላ ሊገለጽላቸው ነው እሳቸው ከቅዳሴ ሀዋርያት በቃር ሌላ አያውቁም ነበር አባሪ ያቆስም እያዘኑ ወደ መንበሩ ዞር ሲሉ መቤቴ ሆይ መናቄን መገፋቴን ተመልከች ብለው ለመቤታችን ሲያመለክቱ ወዲያው በዛው ቅጽበት መቤታችን ወርዳ ጠራቻቸውና በቀሚሷ ላይ ረቂቅ የሆነ ቅዳሴን አሳየቻቸው ይላል እና የለመኗትን የማትነሳ የነገሯትን የማትረሳ የብርሃን እናቱ ላክን የወለደች ክብር ትመቤታችንም የባርያቁትን ልባቸው መሻት ተመልክታ ጎስ አልቤ የቃለ ሰና የልቦናዬ በጎ ነገርን አወጣ በማለት ጀምሮው ዛሬም አብን ወልድን መንፈስ ቅዱስን እናመስግን እስከሚለው ድረስ ያለውን መቤታችንን ቅዳሴ ሰተት አድርጋ መቤታችን አስደርሳቸዋለች። እነርሱም ይህንን ግሩም የሆነውን ቅዳሴውን እጅግ ያደንቃሉ በወቅቱ ይህን ቅዳሴ ሲቀድስ ምክንያቱም አዲስ ቅዳሴ ነው ሰምተውት አያውቁትም መቤታችን ነች ያን የገለጸችላቸው ስለዚህ ይህንን የባህር ያቁስን ቅዳሴ ሲሰሙ በሚስጥሩም እጅግ ይደነቃሉ የሚንቋቸውና የሚጠሏቸው የነበሩም ይህንን የነገሩትን ቀለም እንኳን አከናውኖ መናገር የማይችል ዛሬስ እንግዳ ድርሰት ደርሳለሁ ብሎ አጣውነ ብለው ሲያወሩ ብለው በዚህ ተደነቁ የሚወዱትና የሚያከብሩት ግን ከመንፈስ ቅዱስ ነው እንጂ እንዲህ ያለ ሚስጥር ከሩቅ ብእሲ እንዴት ይገኛል ብለው በዚህ እጅግ ይደነቃሉ ወዳው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘው ምን ይላሉ የሚንቋቸው መሆኑን የተወሰኑ ነበሩና የሚጠሏቸው ደግሞ ማን ተናገረው ብለን እንይዘዋለን አሉ ከትምሳቸው የተናገሩትን ለምን ጽፈን በመጽሐፍ አንይዘውም አሉ ጽፈ ደጉሰ ጉሰ ልን ይዘው ይገባል ይህን እሱ ዛሬ ያደረሰውን ድርሰት ብለው ሲሉ ሌሎቹ ማን ተናገረው ብለን እንይዘዋለን አሉ እንደ ልማድ አድርገን አንይዘው አሉ ለሀገራቸው እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ይጥሉታል ከእሳት ደህና ሆኖ የወጣ እንደሆነ ከውሃ ይጥሉታል ከውሃም ደህና ሆኖ የወጣ እንደሆነ ከድዊ ላይ ከድዊ ሰው ላይ ይጥሉታል ድዊ እንግዲህ ከእሳት ገብቶ ባይቃጠል ከውሃ ገብቶ ባይረስ በመጨረሻም ከድዊ ላይ ተጥሎ ድዊ እየፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል ይጠብቁታል የቤተ ክርስቲያን መጽሐፍት ተብሎ ከመጽሐፍት ቁጥር ይገባል ይህንንም ቅዳሴ ማርያምን እንግዲህ ጽፈው ደጉሰው ከአባህርያቆስ ያገኙትን ከእሳት ላይ ጣሉት ከእሳት ደህና ወጣ ከውሃ ላይ ጣሉት ከውሃም ሳይረስ ደህና ሆነ ወጣ እሳት አላቃጠለውም ውሃም አላራሰውም ከዚህ በኋላ ከድዌ ላይ ወስደው ቢጥሉት ድዌ ያንን ፈወሰ ይልቁንም ደግሞ ሙት አስነሳ ከዚህ በኋላ አደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘው የቤተ ክርስቲያን መጽሐፍ ታድርገውታል በጥራዝም አስራ አራተኛ አድርገው ጠር ዘውታል ና ቅዳሴ ከዚያ በፊት አስራ ሶስት ያት ነበሩና የአባህር ያቆስ አስራ አራተኛ ተጨምሮ አስራአራት ቅዳሴያት ናቸው ዛሬ ቤተክርስቲያናችን ያሉት በእነዚህ አይነት ሁኔታ ከአስራ አራቱ ቅዳሴያት ተአምራት ያልተደረገበት የለም ከዛ በፊት የነበሩት አስራ ሶስቱም ቅዳሴያት በሙሉ በዚህ አይነት ሁኔታ ከእሳት ተጥለው እሳት ሳያቃጥላቸው ከውሃ ተጥለው ውሃ ሳያረሳቸው በድዊ ላይ ሲጣሉ ድዊ ፈውሰው ነው በዚህ መንገድ ነው መጽሀፍቱ ራሱ ደገኛ መጽሀፍት ደገኛ ድርሰት ተደርገው የተወሰዱት እነዚህ አስራ ሶስቱን ቅዳሴ በዚህ መንገድ ነበረ ና ይልቁንም ደግሞ ያባህር ያቆስ ምን ያህል የከበረ እንዲሆነ ይታወቅ ዘንድ ሙትም ጭመረ ስላስነሳ 14 ቅዳሴ ተደርጎ ተወስታል ዛሬ ቤተ ክርስቲያናችን የምትገለገልባቸው እነዚህ ቅዳሴ ቅዳሴያት ናቸው ይህም ቅዳሴ ማርያም እንግዲህ ስለ መቤታችን እጅግ በጠለቀ ሁኔታ የሚያመሰጥር በመሆኑ በሰሙነ ፍልሰታ ወቅት ይተረጎማል እለቱን የሚመለከቱ ሚስጥራትም በእለቱ ይተረጎማሉ ለምሳሌ ነሐሴ 13 የበአታና ናሀሴ ሰባት የፅንሰታ ተጠቃሾች ናቸው በዚህ ሁኔታ የበአታ ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ብርአያን ልጆች በጨዋታ ያደግሽ አይደለሽም በቅድስና በንጽህና በቤተ መቅደስ ኖርሽ እንጂ እያለ ይቀጥላል ይህንን የሚለውን ይመለከቷል ናሀሴ ሰባትም ድንግል ሆይ ሀጢአት በሆነ በሩካ ቤት ተጸነስሽ አይደለሽም የሚለውን ከዚህ ይመለከቷል ና እነቤታችንን ናሀሴ ስራ የበአተዋንን መንገድ በዚህ አይነት መንገድ እየተነተነ ንጽህናዋን ቅድስናዋን እጅግ ውብ በሆኑ ቃላት የሚጠቅስ እንዲሁ ደግሞ አይታችሁት ከሆነ ቅዳሴ ማርያም ሲቀደስ የዚህ አባህሪ ያቆስ ቅዳሴ ሲቀደስ ሚስጥረ ስላሴ እንዴት እንደሚተነተን እዛ ላይ ቅዳሴው ላይ ልብ ብላችሁታል አለ ሚስጥረ ስላሴን እንዴት አምልቶ አስፍቶ ሚስጥረ ስጋቤን እንዴት አምልቶ አስፍቶ ይሄ እንደሚተነትነው የባህታችን አባህሪ ያቆስ ድርሰት እጅግ ድንቅ ነው በእውነት እና እስቲ ልብ እንበለው የዚህ መቤታችን ባህር ያቁስ ቅዳሴ ሲቀደስ እዛ ላይ ሚስጥረ ስላሴ ሚስጥረ ስጋዊ መቤታችን ንጽህና ቅድስና እንዴት እንደሚገለጽ በደንብ ልብ እንበለው እጅግ በሚያስደንቅ አገላለጽ ያንን ሚስጥሩን ተንትኖ ሲያስረዳ ወደ ሰማያዊ ምስጢር ወስዶ የሚከት ነው በእውነትና። እና እንግዲህ አባርያቆስ የመቤታችንን ቅዳሴ እጅግ ድንቅ አድርገው ለመጀመሪያ ጊዜ የቀደሱት በልደት በልደቷ ቀን ነበረ ይውስ እንዴት ታወቀ ቢሉ አንድ ምግባር ሃይማኖት የቀና በትሮፋቱ የበለጸገ ደገኛ ባህታዊ ነበርና ከተጋር ለው ካለው ፍቅር የተነሳ መቤታችን ተገለጠችለት እርሱም ከሰላሳ ሶስቱ በዓላት ማንን ትወጃለች ብሎ ይጠይቃታል መቤታችንም ከሰላሳ ሶስቱ በዓላት የምትወደው ኪዳነ ምረት ኪዳነ ምረትን ልደታን አስተሪዮንና ፍልሰታን ትላቸዋለች እርሱም ከነዚህ ከአራቱ ውስጥ ማንን ትወጃለች ቢላት መቤታችን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነው ና ልደቴን ወዳለው ትላቸዋለች ቀድሞ እኔ ሳልወለድ እናትና አባቴን መባችሁን አንቀበልም ብለው አዝ ነው ተክዘው ነበረ ና የእነርሱ ሀዘን ሀዘኔ ነው ና እኔን ከወለዱ በኋላ መባቸውን ተቀብሏቸው ደስ ብሏቸዋል ና የእነርሱ ደስታ የእኔም ደስታ ነው ብላቸዋለች እንግዲህ ይህንን ድንቅ የሆነውን የአባህር ያቆስንም ቅዳሴ መቤታችን ለሌላኛው ወዳጇ ለኢትዮጵያዊ ማህሌታ ለቅዱስ ያሬድ ገልጣላቸዋለች በእውነት ይኸውም እንዴት ነው ቢሉ መቤታችን የአባህር ያቆስን ቅዳሴውን የቅዱስ ኤፍሬምንም ድርሰቱን ለቅዱስ ያሬድ ገልጻላቸው ገልጻለት ታላቁ ሊቅ ቅዱስ ያሬድም የአባህርያ ቁስን ቅዳሴ ና የቅዱስ ኤፍሬምን ውዳሴ በዚህ ማደርሶታል ይህ እንዲ በሰማያዊ ስርአት አንድ እንደሚሆኑ ቅዱሳን እና ይሄ እንዴት የሆነው ብለው ቢሉ መቤታችን ቅዱስ ኤፍሬምን ከሶሪያ አባህርያ ቁስን ከብህንሳ ማለት የብህንሳውን አባ እንዲሁም ቅዱስ ኤፍሬምን ከሶሪያ ሶሪያዊን ቅዱስ ኤፍሬምን በአጸደ ነፍስ አምጥታ ቅዱስ ያሬድ ካለበት ታደርሳችኋለች አክሱም ከዚህ በኋላ አንተ ውዳሴን አንተ ቅዳሴን ለወዳጄ ለቅዱስ ያሬድ እየነገራችሁት እሱ በዜማ ያድርስ ብላ ትነግራችኋለች ከዚህ በኋላ ቅዱሴ ለሁለቱ ቅዱሳንም ለቅዱስ ያሬድ ድርሰታቸውና ዜማ ድርሰታቸውና ቅዳሴያቸውን ይነግሩትና ቅዱስ ያሬድ በዜማ አድርሶታል ከዚሁ ጋር አያይዞም አስራ ሶስቱንም ቅዳሴያት እንዲሁ በዜማ አደርሷቸዋል ቅዱስ ያሬድ በመቤታችን በበአሏ አለት ጌታችን ተገልጾላቸው ቅዳሴዋን እንዲቀድሱ ነግሯቸው ለእነዚህም የሚሆን ከሰማይ ህብስትና ጽዋ አወርዶላቸዋል በእለቱም ቅዳሴዋን ሲቀድሱ የከበሩ ሐዋርያት በቀኝ በግራ እየተራዷቸው ሲቀድሱ መንፈስ ቅዱስ በረግ በአምሳል ወርዶ ህብስቱንና ጽዋውን ጋር ዶት በሌላም ጊዜ አቡነ ሳሙኤል ጊዜያቸው ደርሶ ከማረፉ በፊት ቅዱስ ሚካኤል ነሐሴ 16 ስራ ቀን ወደ ገነት ነጥቅ ወስዶ ከመቤታችን ፊት አቁሞ አስባርኳቸዋል ቅዱሳን አባቶቻችን እንግዲህ የመቤታችንን ቅዳሴዋን ሲቀድሱ ከምድር ከፍ ብለው ሁሉ ይታዩ ነበር ይል የመቤታችንን ቅዳሴ ልክ መቀደስ ሲጀምሩ ከምድር ክንድ ከስንዝር ያህል ከፍ ብለው ይታዩ ነበር ይላል ለምሳሌ የአባታችን የዋልድባውን የአቡነ ሳሙኤልን ብናይ እዛ ገር ላይ ምን የሚል ተጽፏል የመቤታችንን ቅዳሴ ማርያም እየደገሙ ሲሄዱ ክንድ ከስንዝር ከመሬት ከፍ ይሉ ነበር ይላል እንደ ጸሎት ሲጠቀሙበት ነው ጋላታትን በአንደኛው ቀን ውሃውን ቢባርኩት ውሃው ህብስ ትሆኖላቸዋል ተመግበው ምእመናንንም መግበዋቸዋል እና መቤታችንም የፍቅር ምልክት ሁለት ነዋያት ከሰጠቻቸው በኋላ ውዳሴን ከቅዳሴ ጋራ አንድ አድርጎ የሚደግመውን ሰው አንተ ከገባህበት ውሳጤ መንጦላአት አገበዋለሁ ብላ ተስፋቸውን ነግራቸዋለች እና ውዳሴዋን ከቅዳሴው ጋር አስተባብሮ መድገም ዋጋው እጅግ የከበረ ነው ማለት ነው ይህንንም መሰረት በማድረግ ልጆቻቸው የአሁነ ሳሙኤል ልጆች ዛሬም ድረስ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ውዳ ቅዳሴዋን ሳይደግሙ ሲሆን ሳይ አይውሉም ዋልድባ ላይ አባታችን አቡነ ሳሙኤል የመቤታችን ውዳሴና ቅዳሴ በቃላቸው እየደገሙ ነበር ጸሎት የሚያደርጉት እና ይህንን ውዳሴና ቅዳሴ አንድ ላይ ሲደግሙ ክንድ ከስንዝር ከመሬት ከፍ ይሉ ነበር ይላል ይህንን አቋርጣ ያቁም መቤታችንን በዚህ ወቅት ነው ተገልጻ ውዳሴን ከቅዳሴ ጋር አንድ አድርጎ እንደ አንተ የሚደግመውን አንተ ከገባህበት ውሳጥ የመንጦላአት አገባዋለሁ ብላ መቤታችን ለአቡነ ሳሙኤል ተገልጸ ይህን ነግራቸዋለች ስለዚህ ዛሬም ድረስ በዋልድባ ድባ አጠንተው የተማሩት ልጆቻቸው የአቡነ ሳሙኤል ልጆች በቃላቸው ያላጠኑት መጽሐፍ ይዘው ቅዳሴዋንና ውዳሴዋን አስተባብረው ይደግማሉ ይሄ ከአመት እስከ አመት አይቋረጥም ይህንን ሳይ ደግም የሚውል መነኩሴ የለም እንግዲህ አሁን ስንፍና የያዘው ና አሁን ንትን ማይል ካልሆነ በቀር ትንሽ የዘመኑ ፈተናም ከባድ ነው ና እንግዲህ ይህም ተስፋ ወዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግመው ሰው ሁሉ የተሰጠ ተስፋ ነው እንጂ ለአባ ሳሙኤል ብቻ እንዳልሆነም በዚህም መታወቅ አለበት ዳግመኛም ሃይማኖት ምግባሩ የቀና የአደገኛ ባህታዊ መቤታችንን ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት መቤታችንም ልጄ ዳዊትን አቡነ ዘበ ሰማያትን ቢደግሙለት እንደሚወድ ሁሉ እኔም ደግሞ ቅዳሴን ውዳሴን ቢደግሙልኝ ይወዳለሁ ብላ ለዛ አደገኛ ባህታዊ መቤታችን ነግራቸዋለች ልጄ መዝሙረ ዳዊትን ሲደግሙለት ይወዳል እኔ ደግሞ ውዳሴንና ቅዳሴን ሲደግሙልኝ ይወዳለሁ ብላ ነግራቸዋለች እንግዲህ አባርያቆስ የብርሃንናቱን መቤታችን ድንቅ ሚስጥርን ከገለጠችላቸው ና ከባረከቻቸው በኋላ በዘመናቸው ቁጥር አንድ ሊቅ ሆኖ እጅግ እንግዲህ በዘመናቸው ቁጥር እንደ አንድ ታላቅ ሊቅ ሆኖ እጅግ ብዙ ድርሳናትን ደርሰዋል ቁጥራቸው እጅግ የበዙ ተግሳጻትንም ጽፈውልናል እነዚ ድርሳናቶቻቸውና ተግሳጾቻቸው ዛሬም ድረስ በቤተ ክርስቲያናችን በአገልግሎት ላይ የሚገኙ ናቸው እንግዲህ እንዲህ ባለ ንጽህናና ቅድስና ሲያገለግሉ ኖረው ነው እንግዲህ እንደ ዛሬው አባለች ሁለት ሁለት ቀን በሰላም ያረፉት አባታችን አባህር ያቁስ በአለ ልለታቸውን በዚሁ እለት ነው በእውነት በአለ ረፍታቸውን በአለ ልለታቸውም ነው ዛሬ እሳቸው በዚህ መልኩ በታላቁ ታስበው ይውላሉ የአባታችን የአባህር ያቆስ ረድኤት በረከታቸው በሁላችን በህዝበ ክርስቲያኑ ላይ ይደርብን ለሳቸው ተገልጸ አውቀትን ጥበብን የገለጸችላቸው የብርሃን እናቱ መቤታችን ድንግል ወላዲት አምላክ ለእኛ የምናስተውልበትን ልቦና ታድለን እሺ ያ ወደ ተአምራቱ ሱሉ ተብሎ እያነበብኩ ሰአቱ ሄዷል ተአምር ያለ ግዝትነ ቅድስት ድንግል በክሌ ማርያም ወላዲት አምላክ ጸሎታ በረከታ ያሉ ምስሌን ለአለም አለም አሚን ልመናዋ ክብሯ ለዘላለም በእውነት ለሁላችን ይደረግንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ትምቤታችን ያደረገችው ተአምሪ ነው አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ቤታችን ከተወደደ ልጇ ከዮሴፍና ከሰሎሜ ጋራ በኢትዮጵያ በሰሜናዊ ምዕራቧ ቆላማ ሀገር እንዳለች መልአኩ ቅዱስ ገብርኤል መጥቶ ሰላም አላቸው እነሱም ከእሱም ጋራ በምድረ ግብፅ ሳሉ ከእነዚህ ቅዱሳን ስደተኞች ጋራ የነበሩ ስድስቱ አንበሶችም መጥተው በፊታቸው ሰገዱ የመላእክት አለቃ ቅዱስ ገብርኤልም ከዚህ ተነስታችሁ እግዚአብሔር ወዳዘዘው ወደ ሌላ ቦታ ሂዱ ወደሚሄዱበት ቦታ መርቶ አሳያቸው ከዚያም ከዚያ ቦታ ተነስተው ጉዟቸውን ቀጠሉ ከእነዚህም ስድስቱ አንበሶችም ከእነሱ ፊትና ኋላ በቀኝና በግራ ሆነው እነሱም በ በመካከል አድርገው ይሄዱ ነበረ ህፃኑም የእናቱን የልብሷን ዘርፍ ይዞ በእግሩ ድንኩል ድንኩል እያለ ይሄድ ነበር ና በደከመው ጊዜ ትታቀፈው ዘንድ ወደ እናቱ አሻቅቦ አለቀሰ በዚህም ጊዜ እናቱ በእጆቹ አነሳችሁና ታቀፈችው በጀርባዋም አዘለችውና ጉዟቸውን ቀጠሉ ከጥቂት ጊዜም በኋላ ሀገሩን ተራራውን ዞረው ከአባይ ወንዝ ዳርቻ ደረሱ ከዚያም እመቤታችን የተወደደ ልጇን ሁለቱ እግሮቹን በአባይ ውሃ አጠበችው የሕፃኑም የእግር ውጣቢ ወደ ወንዙ በፈሰሰ ጊዜ ከውሃው ጋር ባለመቀላቀል በባሕሩ ላይ ተንሳፈፈ እንደ ጀልባም ሆኖ የአባይን ወንዝ አሻገራቸው ይህም ጌታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ ዘር ከተወለደ በኋላ በስደቱ ወራት ሕፃኑ ኢየሱስ ለመጀመሪያ ጊዜ ያደረገው ተአምር ነው እኛንም እንደዚሁ በነፍስ በስጋ ድንግል በምትሆን እናቱ አማላጅነትና ልመና ባህረ ሳትን አሻግሮ ወደ ሰማያዊት መንግስቱ ያግባን ለዘላለሙ ክብር ጌትነት ገንዘቡ የሚሆን እሱ በይቅርታውና በቸርነቱ ይቅር ይበለን ልመናዋ ክብሮ በኛ ለዘላለም በእውነት ይደርብን አሚን ተአምረ ኢየሱስ ተአምር ዘገብረ ግዜ ነው አምላክ ነው ኢየሱስ ክርስቶስ አህሉ ወምህረቱ ይሃሉ ምስሌ ነለአለም አለም አሚን የቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው ንጉሥ ሄሮድስ ክርስቶስ የተወለደበትን ጠይቆ ለመረዳት ጭፍሮቹን ልኮ አይሁድን በሰበሰባቸው ጊዜ የእግዚአብሔር መልአክ ለአናጺው ዮሴፍ በራእይ ተገልጾ ተነስ የተወለደውን ህፃን ከእናቱ ጋር ይዘህ ወደ ግብፅ ሀገር ሂድ ዳግመኛም ተገልጬ የምታደርገውን ሁሉ እስከ ድረስ በዚያ ተቀመጥ አለው ዮሴፍም ከእንቅልፉ ነቃና ህፃኑን ንጽሄት ድንግን ከምትሆን ከእናቱ ጋር ወደ ግብፅ ሀገር ይዞ ተሰደደ ስም ስለ ክርስቶስ የመወለድ ዜና የአይሁድን ሊቃውን ተጠይቆ በተረዳ ጊዜ ከሁለት ዓመትና ከዚያ በታች ዕድሜ ያላቸውን የቤተለይም ሕፃናት እንዲገድሉ አዘዘ ጌታ ኢየሱስም ከእናቱ ከድንግል ማርያም ጋር ምድረ ግብጽ በገባ ጊዜ በጣዖት አምላኪዎች ትምህርት የግብፅን ሰዎች ያስቱበት ዘንድ በሀገሪቱ የፀሐይ መውጫ በኩል ያሰሩት የእያኔስና ና የእያንበሬስ ቤተ ጣዖት ተመዘበረ የሟርተኞችና የጠንቋዮች ቦታ ሁሉ ጠፋ ተደመሰሰ ቤቶቻቸውን ፈራረሱ ጌታ ኢየሱስ ክርስቶስም ልጄን ከግብፅ ጠራሁት ተብሎ በነቢዩ ቃል የተነገረው ቃል ይፈጸም ዘንድ በግብፅ ሀገር ተቀመጠ ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን አሚን እሺ በዚህ ጭምለት ና አቆስና ቴክላ መታሰቢያቸው ነው በረከታቸው ከኛ ጋር ትኑር ብሎ ነው የሚያ ጨርሰው ክፍል ላይ የአንጾኪያ ሊቀጳጳሳት ቅዱስ አባሳዊ ሮስ ወደ ግብፅ ሀገር ተሰዶ መጣ በዚህ ችለት ብሎ ቅድም የነገርኳችሁን ታሪክ ነው ያው መድገም ነው የሚሆነው ባነበውና ሌላፈው ሰአቱም ስለሄጃ ነገ እንግዲህ የአባታችን ያባ ጊዮርጊስን ባለ ጽንሰት ነው ና ስለሳቸው እንዲሁ የምንነጋገር ነው የሚሆነው በድጋሜ አምላክ ቅዱሳን ስሙ መሰገነ ይሁን ሀገራችንን ሰላም ያርግልን በስባት ለእግዚአብሔር ወደ ወላይቱ ድንግል ወደ መስቀሉ ክቡር